ታውቁ ግፈኛ ወያኔ በልዩ ልዩ ዘዴዎች እየተጠቀመ ህዝባችንን ቬጂላንቲዎችን በማዘጋጀት ህዝባችን ለአደጋ አመጣል ከቆየ ቆይቷል እንዳያችሁት ከዚህ በፊትም በልዩ ልዩ ቦታዎች ላይ ቦምብ ተወርሯል ግን እንደዚህ ሰልፍ በተሰበሰበ ህዝባችን ላይ ቦምብ ወርድሮ ሳይጠየቅ ፍርድ ሳይቀርብ የቀረ መንግስት ማሁን ሰዓትም ይገኝ የወያኔ ግፈኛው ዘመነ መንግስት ነው የወያኔ አገዛዝ ህዝባችን ሲበድል ሲጎዳ ከጓደኛው ከሻቢያ ጋር ነው አንድ በመሆን የብዙሃን ደም መቅሰፍት ቀዝባለ ተሰውት በወያኔ ግፍ ትንሽ የመንፈሳዊ ጸሎት እንድታረጉላቸው ለረደቅ አለመናቸው ታንክ ዩ እንግዲህ እንደምታው ግብ ከደረሰ ባለፉት 27 ዓመታት ከዛ በፊት ደግሞ በ30 ዓመት ሁሉ ሻቢያ ሲወጋ ቆይቶ የንክትላ ወያንን አዘጋጅቶ ስልጣን ላይ ያቀረበው ተጣልተዋል ተብሎ የዛሬ በ20 ዓመት የተለያዩት አሁን ተመልሰው ህዝባችን አጥንታቸው ሲከሰከስ ሃይማኖታቸው ሲደፈር ሴቶች ሲገደፈሩ አዛውንቱ ንብረት ሀብታቸው ሲገፈፍ ሰው በቤቱ ደፍሮ አዝኖ እንዳይተኛ መሬቱ ሲቀማ ያለበት ሀገር
በወረራ የሚገኝ ሀገር ማለት በአሁኑ ሰዓት ኢትዮጵያ ነው። ፍቅር ፍቅር ሳይሆን የስሜት ጨዋታ ሳይሆን እኛ የምንፈልገው በአሁኑ ሰዓት የስራ ለውጥ ዳኝነት ነው የሚለው እና ሀሳባችሁን በዚህ በአርበኛው እንትን ላይ ሀሳባችሁን ስጡ እጃችሁን በማንሳት ግዛት ተገቢ ነው አይደለም? እንደዚህ ነው። አመሰግናለሁ ፕሮፌሰር። አንደኛ መግለጫው ወቅታዊና በይዘቱም ቢሆን ደግሞ በተለይ አሁን አስፈላጊ ነገር ነው። በዜጎቻችን አሁን መደመር፣ ፍቅር ምን እየተባለ በጎን ደግሞ በቦምብ እየጋዩ ነው። በዚያም ብቻ አይደለም፣ በሰርጉ ብቻ አይደለም። አሁን በአሁኑ ሰዓትም እኔ ቅድም በመጣበት ሰዓትም አሶሳ ላይ ዜጎችን በዘር የሚከፋፍለው ወያኔ አሁንም ዜጎች እየተጨፋጨፉ ነው ያሉ፣ የሰዎች ህይወትም አልፏል። ስለዚህ ይሄ ህወሓት ወያኔ የሚያደርገው ሴራ በተለይ በዜጎች ላይ የሚያደርሰውን ግፍና በደል የሌለ አስመስሎ ለዓለም ህዝብ ለማሳየት ነገር ግን በጎን ደግሞ ዜጎቻችን እያለቁ ያሉበት። ስለዚህ አሁን የተሰጠው የኢህአግ መግለጫ ወቅታዊና ትክክለኛ በትክክለኛው ሰዓት የተሰጠ ነው የሚል ሀሳብ ነው ያለኝ። አመሰግናለሁ። ታንክ ዩ ምኞት። እሺ፣ አመሰግናለሁ። ይሄ አርበኛው የሰጠው መግለጫ ወቅታዊና ወቅቱን የጠበቀ መግለጫ ነው። ማለትም እንግዲህ ካሁን በፊትም እንደ በታሪክ እንደምናስታውሰው ወያኔ እስካሁን አርበኞች ናቸው ብሎ ታሪካቸውን የሚዘክርላቸው እነ አብርሃም ደቦጭ ዜጎቻችንን እንደዚህ ያስፈጁ ነበሩና ወያኔዎች አሁንም ይህን ሴራቸውን እስካሁን ድረስ አልተውም። ይህንን እየቀጠሉ ያሉበት ሁኔታ ነው ያለውና አሁንም በሰላማዊ ዜጎች ላይ ይህን እልቂት የፈጸሙትን በመቃወም ነው ይሄ መግለጫ ያወጣውና ይህንን ድርጊት መልሰን መላልሰን እናወግዛለን። በጣም ጥሩ መግለጫ ነው የሚል ሀሳብ ያለኝ። አመሰግናለን። ዮናስ፣ እሺ። መግለጫው ወቅታዊና በትክክለኛው ሰዓት የመጣ ነው። ምክንያቱም ወያኔ ህወሓት ዛሬ ዶክተር አብይን ሜካፕ ቀብቶ አውጥቶ ሰላም፣ ይቅርታ፣ ፍቅር እየሰበከ ግን ዛሬ ዜጎቻችን እየተገደሉ ዛሬን በማሰቃየት አይደለም ሴቷ ወንዱ እየተደፈረ ያለበት ሁኔታ ላይ እያለ ቀጥል ሴቤት ይንትን ነው ቀጥለ እና ይህ ነገር እየተከናወነ ባለበት ሰዓት ላይ እንዲሁም ጭራሽ ዜጎች በተሰበሰቡበት ቦታ የዜጎችን ንቀት፣ የዜጎችን መብት አለማክበር፣ በማዕከላቸው ፈንጂ በማፈንዳት ዜጎችን ነፍስ በመቅጠፍና በማቁሰል ይህን ስራ እየሰሩ ይገኛሉ። ዛሬ የሚሰራው ስራ የዓለም አቀፉን ህብረተሰብ ለማታለል የሚሰራ ስራ ነው። ግን ትክክለኛው ነገር ፈርቶ መነገር አለበት እና ይህ የኢትዮጵያ ህዝብ አርበኞች ግንባር መግለጫ ትክክለኛና ወቅታዊ ነው እላለሁ። አመሰግናለሁ። እስክንድር። አመሰግናለሁ ፕሮፌሰር። ይሄ አርበኛው ያወጣው መግለጫ በጣም ተገቢና ወቅታዊ ነው። እንትንም ነው ይህንን የምልበት ምክንያት ምንድን ነው? በሀገራችን ኢትዮጵያ ለዘመናት ፍትህ ያላየንበት ሁኔታ ነው ያለው። ዛሬም በደፈናው ፍቅር፣ ሰላም፣ መደመር፣ አብሮነት የሚሉ ቃላቶች በደፈናው ምንም ትርጉም የላቸውም። ትርጉም የሚኖራቸው በመግለጫ ላይ እንደተገለጸው ሶሻል ፒስ ለማምጣት ሶሻል ጀስቲስ የግድ ያስፈልጋል። ያ በሌለበት ወንጀለኛው ሳይጠየቅ የዘረፈው ሰው በትክክል በሕግ ሳይጠየቅ ሁሉ ነገርትን ሳይል ከላይ እንደነዚህ አይነት ነገሮች ስሜት ውስጥ ከቶ ያንን ህዝቡን ሆ ብሎ በስሜት ነድቶ ማውጣትና እንደዚህ ለሌላ ደግሞ ግድያ መጋበዝ፣ ይሄ በእውነት ተገቢ ያልሆነ ነገር ነው። ምንም ባልጠራበት ሁኔታ፣ ምንም ነገር በሌለበት ሁኔታ በእንደዚህ አይነት በስሜታዊ መጓዝ በራሱ ስሜት ሳይሆን ሪያሊቲ ላይ መመርኮዝ መቻል አለብን። ሪያሊቲውን በምናይበት ሰዓት ስርዓቱ ስር ነቀል ለውጥ ነው የሚያስፈልገው። የሰው መቀያየር እና እንደዚህ አይነት ነገር
የትም ቦታ ማያደርስም እና ተገቢ መግለጫ ነው ላለኝ ያ ግን በዚህ አጋጣሚ ማመስገን ፈልጋለሁ ያመስግኑ ካቴ ራሄል በአርበኞች ግንባር የተሰጠው መግለጫ ትክክለኛና ወቅታዊ መግለጫ ነው። እኔም በግሌ ለሞቱት አለተጎዱት ንጹሐን ዜጎች በጣም የተሰማኝን ሐዘን ተስፈልጋለሁ። ይህ በእንዲህ እንዳለ አሁን ባለው ስርዓት ምክንያት አንድ መንግስት የኢትዮጵያ ህዝብ አሁን ቢሆን ሊያየው የሚችለው ትልቁ ክፍተት ትልቁ ነገር ቅዳሜ ዕለት የተፈጠረውና የተከሰተውን ነገር ነው። እንደ መንግስት ነኝ ባይ ቆሞ ሲናገር ዜጎችን ፕሮቴክት ማድረግ በማይችልበት ሁኔታ ላይ አክሱንና የራሱን እንትኖች አሽሾ መሮጥ በሚችልበት ሰዓት ላይ ዜጎች እንደተጣጠቁ እንደተፋቆስ ነው እንደ ተራ ነገር ትሪት የተደረጉበት መንገድ ለኔ በጣም ፔንፉል ነው፣ በጣም ህመም ነው። ስለዚህ አሁንም ቢሆን ዲፔሌክት እያለ አሁንም ቢሆን ኢህአዴግ እያለ ስርዓቱ ሳይቀየር ዜጎቻችን ሰላም ያገኛሉ፣ ዜጎቻችን የተሻለ ነገር ላይ ይደርሳሉ ብሎ ማመን በጣም ነው የሚከብደው። እና በነበረው ሁኔታ ውስጥ ራሱን የማሸሽ እንጂ ለተጎዱት ሰዎች ያደርግ የነበረው ሚዲያው ያደርግ የነበረው ከሆነ ያ ሽፋን የተሰጠው ቀጥታ ፍርዱና አቁሞ ያለን ህዝብ እንዳያውቅባቸው ወይም አሁን እያደረጉት ያለውን ነገር እንዳያውቅባቸው እሱ መግለጫ ሲሰጥበት እኔ የለሁበትም እኔ የማውቀው ነገር የለም ብሎ ሲል የወያኔ አፍ መሆኑን አብይን መርሳት የለብን። እያንዳንዱ የሚያደርጋቸው ነገሮች አሁን ለተቀነባበረው ድራማ ወይም አሁን ለሰለቸን የኢህአዴግ ስርዓት መፍትሄ ይሆናል ተብሎ የታመነበት ነገር ብቻ ነው። ይህን በመናገራቸው የተሻለ ቦታ ይመጣል። ፍቅር እኛም አንቀር አርበኞች ግንባርም ፍቅርን አይሰብክም ማለት አይደለም። ሰላምን አይሰብክም ማለት አይደለም። መቻቻልን መወደድን በኢትዮጵያ ህዝብ አይመኝም ማለት አይደለም። መቻቻልንና መፋቀርን ወይም ይቅርታልን ብንመኘው ግን በትክክለኛው መንገድና በሚመጠነው መንገድ ነው። ለዚህ ጋር በሚመጠነው ይገባዋል የተሻለ ነገር ብለን በምናምንበት መንገድ ስለሆነ ነው። ስለዚህ አሁንም ቢሆን ባለው ወቅታዊ ነገር ባለው አብይ በሚባለው ተራ በወያኔ አፍ ወይም ለነሱ የድሚ ማራዘሚያ ሆኖ እየሰራ ባለበት ሲስተም ላይ ማንኛውም የኢትዮጵያ ህዝብ ትክክለኛውን መንገድ ሳያጣራ እንደዚህ ፕሮቴክቲቭ በማይሆንበት መንገድ ህይወቱን እንዲያጥፋ ራሱን እንዲያጣ ወይም የተለያዩ ጉዳቶች እንዲደርስበት የአርበኞች ግንባር አይፈልግም። እንደ ዜጋ ተቆርቋሪነታችንን እናሳያለን። እንደ ዜጋ ማድረግ ያለብንን ማሳወቅ ያለብንን እናሳውቃለን። አመሰግናለሁ። አመሰግናለሁ። በንጹሃን ዜጎቻችን ላይ የተፈጸመውን የግድያ እና የአካል ወክሰል እንትን ይህ አድማው ብዙ ትክክለኛ እና ተገቢ ነው የምለው። በተጨማሪ ትላንት ፓርላማ ላይ መንግስት አሸባሪ ነን የሚለውን ነገር በትክክልም አሁንም ቲፒኤልኤፍ ኢህአዴግ በግልጽ ያሳየበት ነው። ሰላማዊ ዜጎቻችን ላይ ቦምብ አፈንድቶ ያን ያህል እንትን አረጉና በትክክል ራሱንም ማንነቱንም እየገለጸልን ያለበት ነው። ፍጹሜ አመሰግናለሁ ፕሮፌሰር። እንግዲህ ያው ያወጣው መግለጫ በመስቀል አደባባይ ንጹሐን ኢትዮጵያውያን ላይ ደረሰው አደጋ የተገለጸው መግለጫ ወቅቱንና ጊዜ የጠበቀ ነው። እንግዲህ ባለፉት ዓመታት ወያኔ ኢህአዴግ ኢትዮጵያ ውስጥ ላፈሰሰው ደምና ላጠፋው ህይወት የሚመለሰው ጠቅላይ ሚኒስትር ዶክተር አብይ እንደሚለው ፍቅር፣ ይቅርታና መደመር ቃላቶች ሳይሆን የኢትዮጵያ ህዝብ ያጣውን ፍትህ በመመለስ ነው ይህ ነገር ሊመለስ የሚችለው እና ሁሉም ኢትዮጵያዊ ትግሉን መቀጠል መቻል አለበት፣ የወያኔ ሰዓት ጠቅሎ መገሰስ መቻል አለበት። ስለዚህ ኢህአግ መግለጫ ጊዜውን የጠበቀ ነው ነው ብለው አመሰግናለሁ። ገረመ አርበኛ ቋርጧል አይሰማም። መግለጫ ወቅት ነው። ዋናው ግን ምንድን ነው ማወቅ ያለብን ሁኔታው በጣም ሀገራችን ላይ ይህን ያህል ሰው በተሰበሰበበት ቦታ ላይ እንደዚህ አይነት ጥቃት ደርሶ አይታወቅም። ይሁንና ግን ምንድነው በርካታ ዜጎቻችን ቆስሏል፣ ተጎድቷል። እንዲሁም ደግሞ በመኪና ሁሉ ያየት የተፈጠረው በጣም ኢሰብአዊ የሆነ ድርጊት ነው የተፈጠረው እና በዚህ ላይ ደግሞ ማወቅ ያለብን በአሁኑ ሰዓት
ሰው ቢሆን የሚጠቀማቸው አላስፈላጊ የሆኑ ቃላት አሉ። በስብሽ በዜጎች መካከል ከራሚ መካከል ስካውት የሚደርሱ አላስፈላጊ ቃላቶች የወጡ በዜጎች መካከል አላስፈላጊ የሆኑ ጦርነት የሚገባበት ሁኔታ ላይ የሚደረስ ነው እና ከዚህ ማወቅ የምንረዳው ምንድን ነው? አንድ ወያኔ አሁንም ስልጣን ላይ ያለው ስልጣኑ ማስቀጠል ይፈልጋል። ለዚህ ደግሞ ከህዝብ የሚደርስበትን ተቃውሞ ሁለተኛ ህዝብ ወደ አደባባይ ወጥቶ ተቃውሞን እንዳይገልጽ ማድረግ እንዳይችል እንደዚህ አይነት ሲግናሎችን እንትን እያለ ነው። በአሁን ሰዓትም ቢሆን በርካታ መሳሪያዎችን በተለያዩ የአግሪክሎች ላይ እየሰጠ ህዝባችንን እርስ በርስ ለማጫረስ የደገሰው ድግስ አለና በአጠቃላይ ምንድነው ህዝባችን ሊነቃ ይገባል። ህዝባችን አሁንም ቢሆን ከፍተኛ ችግር ውስጥ ያለ ነው። አሁን ቢሆንስ በያሌ ያለው በያሌ ስልጣን ላይ እስካለ ድረስ ችግሩን ተባብሮ ማስቀጠል ይገባል ነው። ታንኪዩ ቤቲ። እሺ አርበኛው እንግዲህ ገና ከመጀመሪያ አንስተው ሰልፉ ራሱ መካሄዱ አግባብ እንዳልሆነ ተናግረን ነበረ። ምክንያቱም ገና በሁለት ወር ጊዜ በዛ ላይ በወሬ ብቻ ምንም ሳይፈጠር ይሄ ሰልፍ ልክ እንደማይሆን ነገርናልና ያው እንዳለውም ወያኔ በተቀነባበረ ሴራ የንጹሃን ዜጎችን ደም አፍስሷል እና ዛሬ የተሰጠው መግለጫ በጣም አግባብ ነው። ይሄ መሆኑን በጣም እናወግዛለን። ለተሰሙት ወገኖቻችንም በጣም ጥልቅ ሐዘን ይሰማኛል ማለት ነው። ከዚህ በኋላ ያው የወያኔን ይሄን ሴራ ተከታትሎ ድራማ መሆኑን አውቆ መጠንቀቅ ነው የሚሻለው። ዮሲ አመሰግናለሁ። ፕሮ ማለት ከጅምሩ እስካሁን በስራዎቻችንም በዜና ወግ በትምህርቶቻችንም አካሄዱን እያጠናን ነበረ። እንዴት የህዝቡ ሳይኮሎጂ ይዘው ትክክለኛ ነገር የተፈጠረ ያስመስለው የኢንተርናሽናል ሚዲያን ተጠቅሞ ነገሮችን ሁሉ ከንቱ ለማድረግ እየሞከሩ ያሉበት ሂደት ፈተና እርስ በርሳቸው ፈተና እየገጠመው እና በመጨረሻው ሰዓት ላይ መድረሳቸው ስለገባቸው ነው ይህን ሁላ ነገር እየሰሩ ያሉት። ለፈሰሰ ንጹሃን ደም ከልቤ ማዘኔን እገልጻለሁ። አሁንም ትግላችንን መቀጠልና በሚፈጠሩ ድራማዎች መዘናጋት እንደሌለብን ነው ለአርበኞች ማሳወቅ የምፈልገው። ከላይ ከላይ ከሚዲያ ላይ ብቻ የምንሰማቸው ነገሮች በተጨባጭ ያለውን ነገር አያሳውቁም። ያ ማለት ምንድነው? ወያኔ መፍጨርጨሩን ብቻ ተጠቅሞ አገሪቷ ላይ አሁንም ሰላም እንዳለ ለማሳወቅ እየጣረ ነው። መቀየር ነው እንጂ የስርዓት መቀየር እስከሌለ ድረስ የኛራማ ደግሞ የስርዓት ለቀምጥተን ኢትዮጵያን ወደ ኢትዮጵያ ዝም ተጉጠን ህዝቦቿ እና ዜጎቿ ጠንካራ ስርዓት ራሳቸውን በራሳቸው በማስተዳደር ስልጣን በእጃቸው ሆኖ የወያኔ መቅሰፍቶች አስወግደን አዲስ ኢትዮጵያ እስክንሰራ ድረስ በሚፈጠሩ ደግሞ ሳንዘናገር በርትተን ትግላችን እንዲቀጥል አደራ እላለሁ። አመሰግናለሁ። በራኪ እሺ አሰግናለሁ። እንግዲህ በዛሬው ዕለት የተሰጠው መግለጫ ወሰንና የነበረው ያው ባለፈው ሰሞን በንጹሃን ዜጎች ላይ ወያኔ ባደረገው ቦምብ ብዙ ዜጎቻችን ሞተዋል ተወጥተዋል። እነሱ ሰላት ያለ እና ወያኔ መለወጥ ካለበት ስልጣኑ ለህዝብ አስረክቦ መሆን አለበት። ቤቲ። እሺ አመሰግናለሁ ፕሮፌሰር። ያው አርበኛው ጊዜያዊና ወቅታዊ የሆነ መግለጫ ነው ያወጣው። እንዲሁም ደግሞ ለተጎዱት ወገኖቻችንም ሆነ ለሞቱት ወገኖቻችን ጥልቅ ሐዘን ይሰማኛል። ወያኔ በተለያየ መንገድ እንደ ሁልጊዜው ህዝቡን በተለያየ መንገድ መግደልና መጨፍጨፍ አመሉ ነው። ይህም ሆን ብሎ የተቀነባበረ ሴራ ነው። እንደ እውነት ለዶክተርን አብይንትን ለማለት ቢሆን አጠገቡ ነበረ ቦምቡን ያፈነዱት። እሱ ለምን አልተጎዳም ወይ የሆነ ለምን እንትን አላለም? ግን የማስመሰል እና የድራማ ስራ ወይም ደግሞ ህዝቡ ጭንቅላት ውስጥ ህወሓት አብይን ይጠላዋል የማስመሰል ስራ ነው የያዙት። አሁን ትግላችን ይቀጥላል፣ እንቃወመዋለን። እንግዲህ ይህን ይመስላል ቶተም የሚባል አለ። ቶተም ምንድን ነው? ቁርባን የሚባለው ነው። ለአንድ ህዝብ የሚታረድ ሁልጊዜ አመት በዓል ላይ የሚታረድ በግ ለፋሲካ ይታረዳል። ያ ቶተም ነው።
ልጅን ለመስዋዕትነት ማቀተተው ነው ወያኔ ሁሉ ጊዜ ሰልፍ ለአንድ ነገር ለአንድ አዳጋ መጣል ድሮ ሻቢያ አረገው ነበር ሚል አሁን ሻቢያ ኢሚዲየትሊ ሻቢያ ተነስቶ ሀዘኑን መጀመሪያ የገለጸው ሻቢያ ነው ከማንም በፊት እና በዚህ አሁን ብዙ ዜናዎች ይዘንላችሁ በዚህ የመጀመሪያው አርስታችን ስለሆነ እንመጣለን ፍትሐና ምኞት ይዘውልን የሚቀሩ ብዙ ብዙ አርስቶች ስላሉ ወደሚቀጥለው አርስታችን እንድንሄድ ጋብዛቸዋለሁ። በውይይቱ ውስጥ በትንታኔ እንገባበታለን። እስከዛው ከብሬክ በኋላ ይህ የኢትዮጵያ ኒውስ ቴሌቪዥን ነው። የኢትዮጵያ ኒውስ ቴሌቪዥን በየሳምንቱ ይዘላችሁ የሚቀርበውን በዜናዎች በስተጀርባ የዜናዎች ውስጥ እዘ ከስሜት በላይ በሆነ በጽራ አስተሳሰብ የዜናዎች ንትርክ ነው የዛሬውን ይዘንላችሁ ቀርበናል። የመጀመሪያው ዜናዎች ንትርኩስ ምን ምን ይዘው እንደቀረቡ ምኞትና ፍትሃ ያቀርቡልና ወደ ምኞት ኢሚዲየት ነው። እሺ አመሰግናለሁ። ዛሬ እኛ የተለያዩ ሶስት የዜና ንትርኮች ይኖሩናል። በእነዚህ የዜና ንትርኮች ላይ በመጀመሪያ የኤርትራው ዲክታተር ኢሳያስ አፈወርቄ አብይ ያደረገለትን ጥሪ ተቀብሎ ወደ ሀገር ቤት አሁን እንዲያውም መቀበሉን ነበር በፊት እንትን ያደረግነው ልዑካን ቡድኑን ልኳል እና ይሄ የተከሰተው ከውጪ ጫና ስላለበት ነው ወይስ የበፊቱን እንግዲህ ካሁን በፊት ሻቢያና ወያኔ አንድ ናቸው ያን ሳንቲንግ ገጽታዎች ናቸው በኢትዮጵያ ላይ ኢትዮጵያን የማተራመስ እና ኢትዮጵያን የመበታተን አይዲዮሎጂያችንን ነው እያራመዱ ያሉት የሚል ሐሳብ እያነሳን ብዙ ጊዜ ያሳማኝ ነገሮችን እያቀረን ነበርና እነሱ እንግዲህ አሁን ያለው ኢትዮጵያ ላይ ያለው ሁኔታ ወያኔን ሊጥለው ነው የሚል ሐሳብ ስላለ ከመውደቅ ሊታደገው ነው በሚል ሁኔታ ላይ ግዛትና ነብዩ ይከራከሩበታልና ወደ እነሱ መመራቸዋለሁ። መጀመሪያ በሱ በብላስቱ ላይ ነው ምን ሶስት አርስቶች ነገርን መጀመሪያ። እሺ ሁለተኛ አርስት ምንድነው? ከውጭ ሀገራት ያሉት ተቃዋሚ ነን ባዮች እና የተለያዩ ሚዲያዎች ተቃዋሚዎች ወደ የአብይን መንግስት አሁን አብይ እንግዲህ በራሱ ከወያኔ ያልጸዳና እንግዲህ በውስጥ ታዋቂነት የነሱን ሁኔታ እነሱን እየሸለመ ጡረታ እያስወጣ በፊት ለፊት እንግዲህ እነሱን ይቃወማል ከኋላ ደግሞ የሚሰራው እንደዚህ አይነት ነገር አለና እሱ ጥሪ ባደረገላቸው መሰረት ወደ ሀገር ቤት እየገቡ ነው ያሉ። ሀገር ቤት የሚገቡት አይ ወይም የለትግሉ ያላቸው የትግል አላማ ምን እንደሆነ ሀገርን የማዳን አይዲዮሎጂ ስለሌላቸው ነው ወይስ አላማው ስለሌላቸው ነው ወይስ በሁኔታው ተታለው ነው? ወርም መጀመሪያ ደግሞ ተልከው ነበርና እንግዲህ አሁን እነ ግንቦት ሰባትን የመሳሰሉ ከሻቢያ ተጠግተው የሚሰሩ አሉና እነሱ ወደ ሀገር ቤት ሲመለሱ ሚሽናቸውን ጨርሰው ነው ወይ በሚል በሁለቱ ላይ ደግሞ ገረመውና አበበ ይከራከራሉ። ሶስተኛው ደግሞ አሁን ባነሳ ነው በፍንዳታው ዙሪያ ላይ ነው። ይሄ ፍንዳታ እንግዲህ በምን አይነት ሁኔታ ላይ ተከሰተው ስንል አንደኛ እነዚህ ህዋቶች ናቸው ይሄንን ፍንዳታ እንዲከሰት ያደረጉት የሚል ውዥንብር አለ። ከዛ ወይስ እነሱ ናቸው ምክንያቱም አሁን አብይ በሀገሪቱ የበላይነትን እያመጣ ነው ብለው እሱን ይቃረናሉ የሚል ሐሳብ አለና
እነሱ ናቸው ወይስ የውጪ ጣላክ ነው በሚል ሐሳብ ላይ ደግሞ ጽጌና ራሄል ይዘውልን ይቀርባሉ። እነዚህ ሶስቱ ርዕሶች ናቸው ያሉ። Thank you. እንግዲህ ሁለተኛው ደግሞ የዛሬ መከላከያ ውስጥ ወደ ፈታ ሄዳለሁ። ስለ ዜናው ንትርክስ ምንድን ነው የዛሬ መጥቀረው ፈታ? እሺ፣ በእኔ በኩል ያሉት ያው ስድስት ግሩፖች ናቸው። የእስክንድርና የዮናስ ግሩፕ አለ፣ ሁለቱ ዲቤት የሚያደርጉበት። የአይናለምና ሚኪያስ አለ፣ የፍጹምና ሰላም አለ። የእስክንድርና የዮናስ እንትን የሚሉት ማለትም ባለፈው የተካሄደው የሰላማዊ ሰልፍ አላማው ምን ነበር በሚል ነበረ። አንደኛው ያው እስክንድር የሚለው በአዲስ አበባ ሰልፍ የማጠጥሳሽቱ በተዘዋዋሪ መንገድ የጠራው በስርዓቱ ሆኖ አላማው የስርዓቱን እድሜ ማራዘን ነው ሲል፣ ዮናስ ደግሞ አይደለም ሰልፍ የጠራው ታስተው በተፈቱ ተቃዋሚዎች ሆኖ ስልጣን ለመጋራት ፈልጎ የሚል ነው። ሁለተኛው የአይናለምና ሚኪያስ ደግሞ በደቡብ ክልል የተፈጠረውን የስልጣን ሹምሽር በተመለከተ የወያኔ ስርዓት የደቡብ ባለስልጣን ከስልጣን ማባረሩ በቅርቡ ህዝባዊ አመፅ ምክንያት የተፈጠረው ትክክለኛ ለውጥ ነው አይናለም ስትል፣ በትክክለኛ ለውጥ የመጣ ግፊት ውስጥ ሚኪያስ ደግሞ አይደለም ስርዓቱ የስልጣኑ ሚዛን ለመጠበቅ የተጠቀመበት ልዋጭ ነው፣ ያው የሚጫወተው ካርታ ራሱን ለማስጠበቅ በሌላ የሚጠቀመው የሚል ነው። ሶስተኛው ደግሞ የፍጹምና የሰላም ኃይሉ እንትን ግንቦት ሰባት ልጁን ለስርዓቱ መስጠቱ ማረጋገጡ ንቅናቄው የትግሉን ማብቃት የንቅናቄው ማብቂያ ነው የትግል ማብቂያ ነው ወይ የሚለው ፍጹም ሲል፣ ሰላም ደግሞ አይደለም እንደገና የወያኔ አሻንጉሊት ፓርቲ ሆኖ በአገር ቤት ውስጥ ኢትዮጵያ ውስጥ ለመቀጠል የሚል ነው። እነዚህ ሶስት ርዕሶች ናቸው። በጣም ጥሩ። እንግዲህ እነዚህ ሶስት አርዕስቶች ናቸው። ብሬክ አድርጌ እመጣለሁ። የመጀመሪያው አርዕስት ብላስት፣ መጀመሪያ ምኞት ባቀረበች ከቅድሙ በመቀጠል ጽጌና የመጀመሪያው የአብይ ላይ አዲስ አበባ የነበረው ሙከራ በሱ ላይ እንቀጥላለን። በጽጌ ወክት ራሄል አውረደ አንብባለች። በጽጌ አድርገን እንጀምራለን። በሱ ብሬክ አድርጌ እመለስ። እንደምታውቁት እንግዲህ በህዝባችን ላይ ያደረሰው በደል ይሄ ነው አይባልም። ራሱ ወያኔ ቪጂላንቲዎች የምንሉት የነበረው የፖሊስ መኪና ነው ዋናው መሳሪያውን ቦምብም ተጭኖበት መጣ የሚባለው እሱ ነው። በአንድ ሀገር ውስጥ እንደዚህ አይነት ስራ ሲሰራ በጣም አሳፋሪ እና የሚያሳዝን፣ ህዝቡ አንድ ላይ የተገኘበትን ቦታ በዚህ አይነት ሁኔታ ህዝባችን ሲጨፈጭፉ የመጀመሪያው እንዳልሆነ መታወቅ አለበት። ወያኔ ማያቋርጥም ይቀጥላል። ለይስሙላ ፍተሽ አድርገው ነበር፣ ነገር ግን ፈታሾቹ ራሳቸው ስላስገቡት ዋናው ተጠያቂዎቹ ፈታሽ በሆኑበት በቀል ህግ በእጃቸው የያዙት እነሱ ናቸው። እነሱ አጥፊዎቹ ፈታሽ የሆኑበት ሁኔታ ነው ኢትዮጵያ ውስጥ የሚገኘው። የሚያሳዝን ሁኔታ ላይ ነው ያለን። አያፍሩም። ይህን ውጤት መልስ ህዝቡ ውስጥ በሚጠብቅበት ሰዓት ላይ መልስ ይህን ለማጣራት የሚጠሩት ማንን ነው? ኤፍቢአይን ነው። ኤፍቢአይን መጥቶ እንዲያ ራሳቸው የማጣራት ራሳቸው ወንጀለኛ ቁጭ ብለው ፍርድ ቤት መቅረብ ሲገባቸው ኤፍቢአይን ይጠራሉ። የቦምብ ጥቃቱን ተከትሎ ከኢትዮጵያ የወንጀል መርማሪዎች ጋር በመሳተፍ ኤፍቢአይ ስራ መጀመሩን የፌዴራል ፖሊስ ኮሚሽን አስታወቀም። ኮሚሽነር ጀነራል ዘይኑ ጀማል በሰጡት መግለጫ ከምርመራው አላማዎች አንዱ የቦምብ ጥቃቱ መርማሪዎች ያካተተ ነው። ከአዲስ አበባ ፖሊስ እንደዚሁ ሰፊ የመመራ ልምድ ያላቸው ኤክስፐርቶችን ያካተተ ነው። ከብሔራዊ መረጃና ደህንነት አገልግሎት
እንግዲህ ተመልከቱ፣ እነኚህ ወንጀለኞች መምጣት የነበረበት እነሱ ፍርድ ቤት የሚያቀርብ የኢንተርናሽናል ኮርት ኦፍ ጀስቲስ ነበር። መጥቶ ፍርድ ቤት መቋቋም የነበረበት እነኚህ የምታውቋቸው ወያኔ ወንጀለኞችን ፍርድ ቤት ማቅረቢያ ሰዓት ነበር እንጂ ህዝቡን የሚመረምር ሌላ ፖሊስ ከውጭ ሀገር እኛ ሀገር መምጣት የነበረበት ሰዓት አለ። እንደ እነሱ እንደ ሻቢያ እንደ መንግስቱ እንደ የሸለኩበት የጭፍጨፋ ሰዓት ህዝባችን ሲጨፈጭፉ የቆዩት እንደ ጆን ፒየር ቢልባዮ ማሳያችሁ ሄግ ውስጥ 10 ዓመት ቆይቶ አሁን ነው ነጻ ያወጣው በእስር ውስጥ የቆዩ ሳዲ አብሬ ሴኔጋል ስርድ የቀብሮ ሲፈረድበት እናውቃለን። የላይቤሪያው መሪ ጀሪ ምን ያህል ፍርድ ቤት ተቀብቶ እንደተፈረ ወደ 80 ዓመት እንደተፈረደበት እናውቃለን። እነኝህን ወንጀለኞች ፍርድ ቤት መቅረብ ሲገባቸው መምጣት የነበረበት የሲአይኤ ኢንተርናሽናል ኮርት ኦፍ ጀጅስ መጥቶ እነኝህን ሰዎች ፍርድ ቤት ማቅረቢያው ሰዓቱ ጊዜው ካለፈው ውሎ አድሯል። ህዝባችን እያለቀ እየተመታ ባለበት በአሁኑ ሰዓት ላይ በዚህ አዘን ሰዓት ላይ ወደ ጽጌ ዘምታለሁ። በዚህ ላይ ያላትን ሃይፖቴሲስ ይዛለን እንድትቀርብ ወደ ጽጌ ይሄዳለሁ። ጽጌ እሺ፣ አመሰግናለሁ ፕሮፌሰር። እንግዲህ ያው እንደምታወቀው ሰኔ 16 2010 በኢትዮጵያን አቆጣጠር ወያኔ ህወሓት ወያኔ አብይን ደግፉ በማለት ሰልፍ ጠርቶ ነበረ። ያ ማለት እንግዲህ ያው የኢትዮጵያን ዜጎችና የኢትዮጵያን ወጣቶች በምን ዘዴ መጨረስ ወይም ደግሞ መግደል እንደ አሰቡት ያክሴሩ ሴራ ነበረ። የአማራ ዜጎችም ያው ተቃውሟቸው ድጋፋቸው ለማሰማት ሰልፍ ወጥቶ ነበረ። ነገር ግን የተከሰተው ነገር እጅግ አስደንጋጭ እና ዜጎች ላይ ከፍተኛ የሆነ የቦምብ ፍንዳታ በማድረስ ግማሾቹ በሞት ሲሞቱ፣ ሌሎቹ ደግሞ ያው በመቁሰል ወደ ተለያዩ ሆስፒታል ተወስደዋል። ያ ማለት ምንድነው ወያኔ ህወሓት ሆነ ብሎ ያቀደውና ያቀነባበረው ነበረ። ምክንያቱም ያልታወቀ መታወቂያዎችን በማሰራት በብዙ ሺህ የሚቆጠር ገንዘብ በመክፈል እና ከተለያዩ ቦታዎች የራሳቸውን የሆኑትን ሰዎች በማቀናጀት በማቀነባበር አስገብቷቸው ይህንን ድርጊት እንዲፈጽሙ አድርጓል። ያንንም ያደረጉበት ምክንያት ለምንድን ነው? የኢትዮጵያ ዜጎች ወያኔ አብይን የለውጥ ኃይል ነው ብሎ እንዲያስቡት እና ወያኔዎች የሚፈልጉት ነገር ስለነበረ ነው። ሌላው ወያኔ አሁን ካለበት የፖለቲካ እና የኢኮኖሚ ዝቅጠት ውስጥ ለማውጣት ወይም ደግሞ ከምዕራባውያን የሚያገኙትን ድጋፍ እንዳይቆምባቸው በአብይ ከለላ ለማግኘት ሲሉ ያደረጉት ነገር ነው እና ስለዚህ እነዚህ ሰዎች ምንድነው ሆነ ብሎ የኢትዮጵያን ዜጎች ወጣቶች ለመግደል ነው እንጂ እውነት ወያኔ ህወሓት አብይን ለመግደል ቢሆን ኑሮ አብይ ንግግሩን ተናግሮ ካበቃ በኋላ ወይንም ደግሞ 40 ኪሎ ሜትር በሚገኝበት ላይ ማፈንዳት አልነበረባቸውም። ያ ማለት ምንድነው ወያኔ ሆነ ብሎ የኢትዮጵያን ዜጎች ለመግደል ያደረገው ነገር ነበረ። አብይ ለመግደል ቢያስቡ ኑሮ አብይ ያለው በእጃቸው ነው፣ መከላከያውም ያለው በእጃቸው ነው፣ አጋዚውም ሁሉ እንትን ያለው በእጃቸው ነው ያለው። እሱን ለመግደል ቢያስቡ አንድ ስናይፐር በቂያቸው ነበረ። ያ ማለት ወያኔ ሆነ ብሎ ያው ያደረገው ነገር ነው እና የወያኔን ሴራ ዜጎች ሊነቁትና ሊያውቁት የሚገባ ነው ብዬ ነው የማስበው። ምክንያቱም ያ ወያኔ ጫካ ሲገባ በነበረበት ጊዜ ራሱ ከዚህ በፊት ያተደረገውም ነገር አለ። ሀዋዜ ላይ የነበረውንም እንደውም ማንሳት ይቻላል። ወያኔ ሆነ ብሎ በደርግ እንትኖች የኢትዮጵያን ገበያ ላይ ባሉበት እንዳስጨረሰ ማስታወስ የሚቻልበት ነው እና ይሄ ሆን ተብሎ የወያኔ ህወሓቶች ያቀነባበሩት ሴራ ነው ብዬ ነው የምለው። አመሰግናለሁ። እንግዲህ አንቺ እንዳቀረብሽው ብዙ የወያኔ ሴራ ነው ይሄ። በብዙ ህዝቡም ይህንን ሞዶስ አፕሬንቲ የሚባለው የስራ ልምምዳቸው የታወቀ ስለሆነ ነው። ብዙ ጊዜ ድሮ ሻቢያን ያደረገው አርበኛውን ያደረገው ግንቦት ሰባት አሁን በእጃቸው የተመለሰው እያሉ ሲያወሩ የነበረው ሁኔታ ነው። በዚህ እንትን ሁኔታ ላይ የውጭ አጀንዳ ሊኖርበትም ይችላል። ያን መጣስም አንችልም። ኢትዮጵያ እንድትፈርስ የሚፈልጉ ብዙ ኃይሎች አሉ፣ ከወያኔ ጋር እጅ ለእጅ ሆነው የሚሰሩ
ሌሎችን በጃዙ ፖሊሱ ከፖሊሱ ውስጥ ወያኔን የሚቃወም ያድግና ትቤለፍን ለነጻነት ታጋዮችም ሊኖሩ ይችላሉ። ብዙ ሃይፖቴሲሶች ወደፊት እየወጡ እንደሚታዩ እርግጠኛ ነኝ። በአሁኑ የኛ ተቃውሞ ምንድን ነው? ኤፍቢአይን መጥራት ለመሸፈን የሚያደርጉ ድራማ እንደሆነ ነው። ስላሰላለፉ ደግሞ አመሰግንሻለሁ ጽጌ። አሁን ደግሞ ወደ ዮናስና እስክንድር በመዝለቅ ያው የተያዘ አርዕስት ስለሆነ ወደ ፍትሐ አርዕስቶች ተጉዘን ስላዘጋጁ ኮሚቴ ለማየት እንፈልጋለን። ዮናስና የእስክንድር ኮሚቴዎች ጋር እዛ ወስዳቸዋለሁ። ዮናስና እስክንድር ወደ እናንተ የመጣው ነው። ዮናስ ኦኬ። ዮናስ እና እስክንድር እንግዲህ አዘጋጁ ኮሚቴ ላይ ነው። ዮናስ ምንድን ነው በዚህ ላይ የምትለው? እሺ እንግዲህ በኢትዮጵያ አቆጣጠር ሰኔ 16 2010 ለወያኔ አብይ ድጋፍ ለማድረግ የወጡ ዜጎች ላይ የደረሰ ፍንዳታ አለ። ይህ ምንድን ነው? ይህ ሰልፍ የተዘጋጀው ያው ዶክተር አብይ ጥሩ ነገር ሰርቷል፣ ጥሩ ነገር አድርጓል በማለት የህዝብ ድጋፍ ያስፈልጓል በማለት ያዘጋጁ ግለሰቦች አሉ። እነዚህን ግለሰቦች በምንመለከት ጊዜ እነዚህ ግለሰቦች ይህን ሰልፍ ማዘጋጀት ለምን አስፈለጋቸው? ዶክተር አብይ የእውነት ስራ ሰርቶ ነው ወይ በሚለው ስንመለከት እነዚህ ሰዎች ይህን አምነው ሳይሆን እነዚህ ሰዎች ትላንትና በወያኔ ሲሰቃዩ፣ በእስር ቤት ሲገረፉ የነበሩ እንዲሁም ከእስር ተፈተው በደጅ ያሉ እንዲሁም በቡድን የተደራጁ ግንቦት ሰባት አባላቶች ያሉ በሙሉ ለአብይ ድጋፍ ያስፈልገዋል በማለት ይህን ነገር ሲያሟሙቁ የነበሩ እና ግለሰቦቹ በኮሚቴ ተዘጋጅተው ይህን ሰልፍ ሲያዘጋጁ የነበሩት ለምሳሌ የአምቦ ዩኒቨርሲቲ መምህር ስሙን አሁንም ጠፋኝ፣ ስዩም አበበ ቀስቶ፣ እንዲሁም ስንታየው ቸኮል የሚባሉ እነዚህ ትላንትና ወያኔ ሲያሰቃያቸው የነበሩ ሰዎች ናቸው እና ከእስር ከወጡ በኋላ ማሊያቸውን ገልብጠው ወያኔ አብይ ወያኔ መሆኑን ህዝቡ እንዲረሳ አድርገው ለወያኔ ፌቨር ለመስጠት እንዲሁም ከፌቨሩ አልፎ ነገ ጠዋት ለሚደረገው ጥቅም ስልጣን ለማግኘት ስልጣን ለመሻማት የሚያደርጉ ሰዎች ናቸው እና እነዚህ ሰዎች ይህንን ሰልፍ አዘጋጅተው ኢትዮጵያን ዜጋ አስበልተዋል፣ ኢትዮጵያን ዜጋ አቁስለዋል፣ ኢትዮጵያን ዜጋ አስገድለዋል። ስለዚህ እነዚህ ሰዎች ትላንትና ወያኔ ሲቃወሙ የነበሩ ሰዎች ናቸው። ዛሬ ደግሞ ዶክተር አብይን ደግፈን ሰልፍ እንውጣ ብሎ ያዘጋጁ ሰዎች ናቸው። ስለዚህ እነዚህ ሰዎች ጥቅም ፈላጊዎች ናቸው ወይም ከወያኔ የተደረገላቸው ፌቨር አለ ይህን ነገር ለማድረግ ማለት ነው። እና እኔ እና ቡድኖች የምንለው ይህንን ነው የምንለው። ይህንን ሀሳብ ደግሞ በሌሎች ቡድኖች ያጠናክሩታል። እስክንድር፣ በአንተ በኩል የአንተ ግሩፕ? እሺ፣ አመሰግናለሁ ፕሮፌሰር። በእኔ በኩል ይዤ የቀረብኩት ሀሳብ ምንድን ነው? ቅዳሜ ዕለት የተካሄደው ጁን 23 2018 የተካሄደው አብይን መደግ እና ማክበር የሚል ሀሳብ ይዞ የቀረበ ነው። ይህ ሰልፍ በምናይበት ጊዜ ማለት ነው ከአዘጋጆቹ መነሻ ስናደርግ ከእስር ቤት የተለቀቁ ናቸው። ወያኔ ምንድን ነው? እነዚህ ሰዎች ከእስር ቤት ስለተለቀቁ ህዝቡን እንደፈለጉ ኢትዮጵያን ዜጋ እንደፈለጉ ሀሳቡን መቀያየር ይችላሉ ከአብይ ሀሳብ ጋር ተብሎ ስለታመነበት ነው። ይሄ ምንድን ነው? እንደ አንድ ቅርጫት ነው። ህወሓት አብይን ሲያመጣው ልክ እንደ አንድ ቅርጫት ነው ያደረገው። ህዝቡ ተቃውሞት ነበረ። ይህን የተቃወመውን የኢትዮጵያ ዜጋ እዛ ቅርጫት ውስጥ ነው የከተተው። ስለዚህ በዚህን ወቅት ምን ያገኛል ወያኔ? ወያኔ በትክክል መቃወም አሁን ድብልቅልቅ ነገር ነው፣ ኮምፕሮማይዚንግ ነው። በሁሉም በኩል በዜጋውም በኩል በወያኔ በኩል ኮምፕሮማይዝ ነው እንጂ ያለው ትክክለኛ አቅጣጫውን የያዘ ነገር የለም። ተቃውሞ ሆኖ ያለው ድጋፍ ነው የምንለው። ለምሳሌ እዛ ሰላማዊ ሰልፍ ላይ ምንድን ነው የሚቃወሙ ፓርቲዎች አሉ፣ የሚደግፉ አሉ። ድብልቅልቅ ያለ ነገር ነው። ወያኔ በዚህ መሀል ነገሩ ድብልቅልቅ እያለ ሀገራችን ማግኘት የሚገባትን ነፃነት ሳታገኝ እንድትቆይ እየተፈለገ ሴራ ነው ይሄ እየተካሄደ ያለው የሚለውን አቅጣጫ ነው የማየው። ይሄ ነው በኔ በኩል ያለው። አንተ ተቋሚ የሆነው ጃፋር፣ ጃፋር እንዴት ነው የምታየው? እሺ እንግዲህ በቅዳሜ ዕለት ሰልፍ ምን ያህል ጥቃት ከመድረሱ በፊት ሰልፉን ሊያዘጋጁ የቻሉትን ሰዎች በምናይበት ሰዓት እና ከምን አኳያ እንደሆነ
በጣም የሚገርመው ነገር እነኚህ ሰዎች መጀመሪያ ደረጃ ለአቤል ጋር ተመስጣቸው ባሻገር ኢትዮጵያ ውስጥ ሙሉ ለሙሉ ዲሞክራሲ እንደሰፈረ አድርገው ማቅረባቸውና አቤል ያንን ለውጥ ያመጣል ብለው ገምተው ለዚህ ሁሉ ልቂት ይሄ ሁሉ ህዝብ በወያኔ ጥይት ወይም ደግሞ በተቀራበረ ሴራ ህዝብ ወዜጋ ሊሞት እንደቻለ ያሳየን አንደኛ ደረጃ ይህ አላማ ሲጀመርም እኛ እንቃወሙ ነበረ። አብይን መደመር ብለው የወጡ ሰዎች እነማን እንደሆኑ ቅድም ያስጠቅሶታል። ከእስር ቤት ነው እንግዲህ በዛ ከእስር በኋላ ወያኔም እንዳደረገ ምን አድርጎ እንደሚያወጣቸው ግልጽ ነው። በአደገኛ በትር ራሳቸውን ስተው የሚናገሩትን እስኪያሱና ከወጡ በኋላ ምን መስራት እንደሚገባቸው ብዙ ሰዎች ከወጡ በኋላ የሚናገሩት ነገር ነው። በመኖርና ባለመኖር መካከልም የሚከሰቱ ነገሮች አሉ። ያው ማለት ወያኔ እንግዲህ አይተኛም ከተፈቱ በኋላ እነኛ ሰዎች ወያኔም እንደሚያረጋቸው ግልጽ ነው። ምንድን ነው እዚህ ጋር የምናየው ዛሬ ላይ በነፃነት ወይም ደግሞ መብቱ ሊጠይቅ የወጣ ምንም አይነት መሳሪያ ጦር መሳሪያ ሳይዝ የሚሰለፈው ዜጋ በአሸባሪነት የተከሰሰ ያለ ፍርድ እስካሁን ሰዓት ድረስ በየእስር ቤቱ እየማቀቀ ይህንን ሰልፍ በምናይበት ሰዓት መንግስት ራሱ በአስቸኳይ ቅድም እርሱም እንዳሉት በፍርድ ኤፍቢአይ ወይም ደግሞ ከውጭ አላስፈላጊ የሆነ ምርመራ ከሚደረግ እዛ ውስጥ ኢትዮጵያ ውስጥ ምንም አይነት ፍትህ እንደሌለ የሚያሳውቀው ወያኔም ወይም ደግሞ አብይ እዚህ ጋር ምንም አይነት ስራ ሊሰራ እንደማይችልና እራሳቸው ያቀረቡትን ወይም ደግሞ ያዘጋጁትን ፍርድ ነው የሚፈርዱት። ማለት ፖሊስ ኮሚሽነር ምክትሉን አሰናበተው ግን ይታሰር ይፈረድበት ሌሎችም እንደዚሁ እጅ ከፍንጅ የተያዙት እስካሁን ምንም ስለነሱ የሚሰጥ ፍንጭ የለም። ዜጋ ግን ሌላው ዜጋ በሰላማዊ መንገድ መብቱን የሚጠይቅ ዱላ እንኳን ያልያዘውን እየወሰዱ እየገረፉ እየገደሉ የሚያሰቃዩበትና በአሁኑ ሰዓት ያለውን ትላንት ወዲያ የተደረገውን ሰልፍ በምናይበት ሰዓት ላይ አብይ የወያኔን ካባ ለብሶ እንጂ አብይ ምንም ለኢትዮጵያ ወደፊትም ቢሆን ሊጠቅማት የሚችል መሪ ሳይሆን የእነሱ የቤት ስራ የሚያስፈጽም ሆኖ ያገኘ ነው። አመሰግናለሁ። ቤቲ አጠራጠር እያደረጋችሁ የጻፋችሁትን ከማንበብ በሀሳባችሁ እንድንወያይ አድርጉት። ቀጥል። የተራሱት ከምንም በላይ የዘላቂ ለውጥ የሚያመጣ ሳይሆን የወያኔ የስልጣን ዘመን የሚያራዝም ብዬ ነው የማምነው። ምክንያቱም በአሁኑ ወያኔ የዜጎችን አቴንሽን አቅጣጫ እያስቀየረ ነው። በጣም አመፁ 11ኛው ሰዓት ያደርሶት ነበረ። በውጭም ሀገር ኤችአር 128 በጣም አፍንጫ ደርሶ ነበር ለመውደቅ እና አሁን ግን ሶሻል ሚዲያውን በሁሉም ነገር የምናየው የአብይ ወሬ ተደጋጋሚ ነው። ስለዚህ ከምንም በላይ የሰልፉ ጥቅም የወያኔ ስልጣን ማራዘሚያ ነው የምንለው። ለእኛ ለዜጎች ምንም ያመጣልን ነው ሴ ታንክ ዩ። ከዚህ ግሩፕ ውስጥ ራህማ ጃፋር ኤልያስ ተክሉ። ተክሉ ቀጥል። ተክሉ ነው ያለው። ኦኬ። እንደምናውቀው በተለይ ከአራት ዓመት ወደዚህ ከአራት ዓመት ወዲህ የወያኔ ሀሎ ቀጥል ተክሉ። ኦኬ። ከአራት ዓመት ወዲህ የወያኔ መራሹ መንግስት በዜጎች ላይ የሚያደርሰው ሰብአዊ ጥሰትና ግድያ ዜጎችን በጣም ያስመረና ከዚህም የተነሳ ተቃውሞ ከውስጥም ከውጭም በጣም ያየለበት ጊዜ ከመሆኑ የተነሳ ግራ ገብቷቸው ነበረ። በተለይ የሰዎች መፈናቀል ከውጭም የሰብአዊ መብት ተሟጋቾች የሚያደርሱባቸው ጫና፣ ቅድም ቤት እንዳለችው ከአሜሪካ በኩል የሚደረግ ግፊት በሙሉ መፈናፈኑ አሳጥቶት ወያኔ በቃ አምስት ጉዳይ ላይ በሆነበት ሰዓት አዲስ ስትራቴጂ የቀየሱ ይመስለኛል። አዲስ ስትራቴጂ ቀይሰው ከውድቀት ወይም ደግሞ ከመበታተን ይሄ ወያኔ ስልጣኑን ለማራዘም ሲል የሸረቡት ሴራ ነው። ይሄ ማለት የሸረቡት ሴራ ነው ብዬ ስል በምን መልኩ ነው አሁን ከቦታ መንሰት ይችላል፣ እንዴት ነው ሪቫይቭ ማድረግ ይችላል የሚለውን ነገር
ቀይሰው ፓርላማን በሚልም ማድረገው እና በየነመጡት ከዛ በኋላ ድጋፍ በሚመስል ነገር ህዝቡ እንዲወጣ አድርገው የነሱን እድሜ ለማራዘምና አሁንም አለን አለሞትንም አልጠፋንም የሚለውን ነገር ለማሳየት ያደረጉት እንጂ ሁሉ ነው ዜጋ አምኖበት ዜጎች አምኖበት ለነጻነት ተደረገ ጥሪ ሰልፍ ነው ብያለሁ። ማን መረጠው? ራሳቸው በውስጥ የጠሩት የመረጡት ሰው ነው ያሰሙ። አዎ እኮ የምታየው ያለው የካንጋሮ ፓርላመንት ነው ያለው። ጨዋታ ይህን ጠይቁ ተብለው የሚጠየቁ ናቸው። ጨዋታ ነው ያለው። ዲሞክራሲ ድራማ የተሰራ እኛን ሰው አሁን የሚጫወተ ፍቅር ብሎ ማውራት ምንድን ቤተክርስቲያን ደግሞ መስበክ አለብን እና በጥንቃቄ ነገሮችን ማየት ይገባናል። አመሰግናለሁ ነባት። እሺ ፕሮፌሰር አመሰግናለሁ። እኛ ደግሞ ያምነው የእስክንድር ነው እድሜውን ለማራዘም ነው። ለምን ይሄ ሰውዬ ከመጀመሪያው ሲመጣ ከራሳቸው የወጣው ገና ሶስት ወሩ ነው። ብዙ መሰራት ያለበት ስራዎች አሉ። ለሱ ራሱ ሰላም የኔ የኢትዮጵያ ህዝብ ራሱ በቃ ውሃኑ ዝም ብሎ በፈሰሰበት መሄድ ነው። ስንት እኮ እስር ቤት ውስጥ ኢቲቪ ራሱ በቀደም ታቂሊቶ ላይ ምናምን ያቀረባቸው አሉ። እዛ እየተቀጠቀጡ ምን እያሉ አሁን ራሱ እናንተ ኢንተርቪው አድርጋችሁ ከሄዳችሁ በኋላ ሊቀጠቅጡንና ሊገሉን ይችላሉ እያሉ ስንቶቹ ይጮዋሉ። ገና እነሱ ራሱ ከዛ ውስጥ ማውጣትና ስንት ነገር መስራት እያለበት የእሱን ሰላማዊ ሰልፍ ጥሩ አድርጎልናል ብሎ ራሱ የኢትዮጵያ ህዝብ ራሱ ስንት እዛ እየሞቱ ያሉትን ሰዎች ማዳን እያለባቸው ይህንን ፕሮግራም አዘጋጁ። መጀመሪያ የራሳቸው ነው፣ ራሳቸውን እድሜያቸውን ለማራዘሚያ ነው። ይህንን አሁን ለምን ህዝቡ አንዳንድ ስራዎች ስለተሰራ አሁን ውጡ ብንላቸው ይወጣሉ። ለምን ከእስር የተፈታ ሰው አለ ከውጭ እንደዚህ ሰዎች አምጥተዋል ብለን ብንል ህዝቡ ይህን ሀሳብ ብንሰጣቸው ይወጣሉ ብለን ራሳቸው ከዚያው ፕላናቸውን አውጥተው ተሰባስበው ያደረጉት። ስለዚህ እድሜ ለማራዘሚያ ነው እንጂ ያው ለኢትዮጵያ ህዝብ አስፈላጊ ራሱ አይደለም። ስንት መሰራት እያለበት ለሱ እንደዚህ እንደገና እዛ ውስጥ እንደዚህ አይነት ስንት ሰዎችን ምንም የማያውቁ ዜጎችን ህይወታቸውን ማስጠፋት እሱ መግደል ከቻሉ ራሳቸው አይገሉትም ነበረ ከራሳቸው ይወጣው። ስለዚህ እድሜያቸውን ለማራዘሚያ የህዝቡን አቴንሽን ለመስረቅ ነው እና እሱም አንድ ደግሞ የምናገረው ይቅርታ ይቅርታ የሚለው ስንት የስንት ሰው ደም የፈሰሰበት የእነሱን ህይወት ሰዎች ያፈሰሱት ቅጣታቸውን ሳያገኙ ለኢትዮጵያ ህዝብ ይቅርታ ይቅርታ በሉ ብሎ ራሱ ለህዝቡ ንግግር የሚያደርገው እና የራሳቸውን እድሜ ሊያራዝሙ ነው ብዬ ነው የሚለው ፕሮፌሰር። እድሜያቸውን ላዛረው ሬትሪቢሽን የሚባላል ለህዝቡ ሊበቀላቸው ይችላል። ጀኖሳይድም ሊመጣ ይችላል። ያንስ ስጋት አላቸው። ስጋት ስላላቸው ይቅር ብለናቸዋል፣ ፍቅር ነው የምናወራ፣ እናንተም ይቅር በሉን። ይቅር ፍርድ ቤት መቅረብ አለበት። ፍርድ ቤት ነው የሚወስነው። ሁለተኛ መንገድ ነው ያለው ነባት። ወይ እንደ ደቡብ አፍሪካ ባለፈው ተወያይተናል፣ ፒስ ኤንድ ሪኮንሲሊየሽን ዴስማንድ ቱቱ እንዳዘጋጀው ቀርበው ወንጀላቸው መዘርዘር አለበት። በአደባባይ ላይ ወንጀል የደረሰበት ሰው ተቀብሎ ያንን ይቅር እለዋለሁ ማለት አለበት። በአደባባይ እሱም ይቀርብት። ሁለተኛው አይሲሲ ተጠርቶ ፍርድ ቤት መቅረብ አለባቸው። ይሄ ነው ጥያቄው እንጂ ሌላ ምን መንገድ እድሜያቸውን ቢያራዝቡ ህዝቡ ዜጋው አይረሳቸውም። አረሳቸውም እየጮህን ነው ፍርድ ቤት እናቀርባቸዋለን። ቅድም ያቀረብኩላቸው የቻድ መሪ በዚህ ሁኔታ ነው። ዮሴፍ ታንክ ዩ ወደ ክፋት የለ ዮሴፍ ከፍቼልሃለሁ። ዮሴፍ በጣም አመሰግናለሁ ፕሮፌሽን እሱ ጋር ሪኮንሲሌሽን ነው የሚያስፈልገው ማለት ስራው ቢሆን ደረሰበት ሰዓት ላይ የሽግግር መንግስት በሚያስፈልግበት ሰዓት ላይ አብይ መጥቶ ገራሚ ገራሚ ስፒቾችን ተናገረ። ህዝቡ ኮንትሮል ውስጥ ገባ እና ደፈጠጥ ገቡናለት። አሁን ምድር የሚያስፈልገው ሲአይር መቃቱ ሌላ ነገር ማለት አቅማቸው ጨርሰው ዜሮ ላይ ገብተው ግን ሽፋን ነው የሰሩትን ወንደር ሽፋን ነው። እና በዛ የሚያስፈልገው ምንድነው? በአገሮችን በአገሮች የተቀዛቀዘው ነው ድጋሚ አስነስቶ የሰሩ ድራማ ውጤታማ መሆን እንደማይችል አሳውቆ አዲስ ነገር መፍጠር ነው አገሪቷ ላይ እንጂ በዚህ ተጠቀሩ የእስረስ ቶረስ ሊከቱን መንገዱ እየከፈቱ ያለ እና በጣም አስጊ ሁኔታ ላይ ነን ያለ ነው ብዬ እንግዲህ ምን መሰለ ከዚህ በፊትም በጋንዲ ታይቷል። ጋንዲ በ1947 ዓመተ ምህረት ፓኪስታንና ህንድ ከመሰነጣጠቃቸው በፊት ህዝቡ ተሰልፎ መንገድ ላይ ሲወጣ ሁልጊዜ ህዝብ ሲነሳ መተንፈስ አለበት። ቫዮለንት ላተንትና ፓተንት ይባላል። ህዝቡን አፍነህ ይዘህ እነሱ ራሳቸው ማስተንፈሳቸው ነው ቦምብ የጣሉ። ስለዚህ እነሱ የሚሰሩት ድራማ ህዝቡ ተነስቶ እነሱ ላይ እንዳይጥልባቸው ያላቸውን ስጋት
ህዝብ ላይ መመጣል ተባለ። ማንዴላ ወደ ይችላል በጣም ብዙ ፖሊሲዎች ስለ እንደ ማንዴላ እንደ እንደ ሳውዝ አፍሪካ ሲቹዌሽን ቢፈጠር ከባድ ሁኔታዎች አሉ። ወደ ኮንቴክስ አይፈቅድም ሁኔታው። ስለዚህ አሁን ደግሞ የሚፈልገው ባለበት አሁን አልኩ ባውሩ የሚያዘበት ፖሊስ ላይ ተቃራኒ ፓርቲዎችን ሰብስቦ አዲስ ፓርቲ ተቋም አዲስ ሪኮንሲሌሽን ተካሂዶ የሽግግር መንግስት ይካሄድና ሁለት ዓመት የቀረው ምርጫ ትንሽ ቀረብ ብሎ እንዲካሄድ ይደረግና አዲስ ስርዓት መምጣት አለበት። ስርዓቱን መፍረስ አለበት። ስርዓቱን መፍረስ አለበት። ዳኝነት መጀመሪያ መሰጠት አለበት። ሶሻል ጀስቲስ ፒስ ከመምጣቱ በፊት ፍቅር የሚባለው ሌላ ስብከት ነው። ቤተክርስቲያን ሄዶ ይስበክ። ህዝቡ ቢፈልገው ነው አሁን እኮ የሱስ መንገድ ነበረ። ኢትዮጵያ የምትገነጣጠር የምትፈራርስበት ሰዓት ላይ መምጣቱ ስሜት ሲመጣ እሱን ለማስታረቅ የፍቅር ስሜቶችን ነገሮችን መቀስቀስ ተጀመረ። ይሄ ምንድነው? ለመውለድ ብቻ ነው፣ ሽፋን ብቻ ነው እንጂ በተጨባጭ አገሪቷ ላይ እስካሁን ያለ ሁኔታ ስናይ ምንም አይነት ስለ ፍቅር የሚያስወራ ነገር የለም። አገሪቱ አባቶችን ባይ የምትፈልገው የሲስተም ቼንጅ ነው። ለዛ ደግሞ ሪኮንሲሌሽን እና ሶሻል ጀስቲስ ፕላስ የሽግግር መንግስት ያስፈልጋል። ከዚያ መረጃ በጊዜ ሄደ ወደ ቅርብ አምጥቶ አሁን የሽግግር መንግስት ተመስርቶ አዲስ ስራ ይወጣታል። ያ ካልሆነ አሁን ቢያረጭ ያጋ ተከተሉ የሚፈጠረው ነገር እየተፈጠረ ሲአይ የመጣ አሜሪካዎች ሲቪል ዋር ያስነሱብን እየሞከር ይመስለኛል። በሬስ ደናው ታንኪ ኤልያስ ወንዴ እንግዲህ ያው ዶክተር አብይ አሁን በሚያደርገው ወይም በሚወስደው ያልተለመደ የፖለቲካ አካሄድ ያው ከፍተኛ ብዥታ አለ። ብዙ ሰው ለመደገፉ ወጥቷል። እኛ መደገፉ ፐርሰናሊ መደገፉ አለመደገፉ ሳይሆን ቁም ነገሩ ለማመስገንም ለመደገፍም ላለመደገፍም አሁን ጊዜው ገና ነው። የተሰራ ምንም ነገር የለም፣ መሬት ላይ የወረደ ነገር የለም እና ምናልባትም ሰው እንደዚህ አሁን ዝም ብሎ በደመነፍስ ወጥቶ የሚያደርገው ድጋፍ እና እንቅስቃሴ የፖለቲካ ጥቅም ለማግኘት እና ለመጠቀም ነው ብዬ ነው የማስበው እንጂ ምንም አይነት ነገር አሁን ግልጽ ሆኖ የተቀመጠ ያየነው ነገር የለም እና ይሄ ለማለት ነው። አመሰግናለሁ። ራህማ አመሰግናለሁ። ፕሮፌሰርን እንደምሉ በመጀመሪያ ዜጋችን 27 ዓመት ሙሉ በግፍ በስቃይ በመከራ ታፍኖ ያለ ህዝብ ስለሆነ በወሬና ገና በተስፋ ደስታውን ለመግለጽ እንደዛ መውጣቱ ምን ያህል እንደተጨቆነ የሚገልጽ ነው። ሁለተኛ ደግሞ ያዘጋጀውን ፕሮግራም ድረስና ጥንቃቄ የሌለውና ዜጎቻችን ያ ሁሉ አስቡት ወደ 4 ሚሊዮን የሚጠቀም ህዝብ በወጣበት ሰዓት መሀል ህዝብ መሀል መኪና ቦምብ መኪና ማድረግ ምን ያህል ፍተሻ የናጣና አውቆ የተደረገ ድርጊት እንደሆነ በግልጽ የታወቀ ነው። ስለዚህ ምንም ጥርጣሬ የለም። አሁንም እነሱ ለስልጣን ባላቸው ሽምር አስቡት ይሄ ነገር ተከስቶ ቢሆን ህዝብ የጭንቅላታችን ምን ያህል ዘግናኝ ነገር እንደሚፈጠር ነበር ማሰብ ያለብን። ግን ኢትዮጵያ አምላክ አላት፣ ዜጋውም አምላክ አላት። እነሱ እንዳሰቡት አሁን ከሽፎባቸዋል። ምን ያህል ለህዝብና ለሀገር ማስቡ ለስልጣን የቆሙ እንደሆነ የሚገልጽ ነው። ያለው መንግስትም ለስልጣን ሽሚያ አሁንም ገና ህዝብን ለመጨረስ የተነሳ መንግስት እንደሆነ በዚህ አጋጣሚ መረዳት ያለብን። ሁለት ነገር ነው እዚህ ላይ ማስብ። አንደኛ ህዝቡ ምን ያህል ብሶቱ እንደከፋውና በትንሽ ነገር ምንም የወረደ ነገር ሳይሆን በተስፋና በወሬ እንደዛ ሆ ብሎ መውጣቱ ምን ያህል ህዝባችን እንደተበደለ። ሁለተኛ ያ ሁሉ ህዝብ አልቆስ ቢሆን ኖሮ መጥፎ ነገር ቢፈጠርስ ኖሮ ምንድን ነው የሚባለው ነበር? ከመጨረስ ምንም ወደኋላ ህዝብ ከመድር ወደኋላ የማይል መንግስትና በጣም በጣም የሚያሳዝን እና በጣም አሁንም ህዝባችን ጥልቅ ይሄ ያለ ወደሆነም የሚምለው ለሁለተኛ ጥንቃቄ መደረግ ያለበት እና ዝም ብሎ በወሬ ተነስቶ ህዝባችን ከዚህ መማር እንዳለበት በትልቅ መገንዘብ ያለብኝ እና አመሰግናለሁ። ሙሉ አመሰግናለሁ። ፕሮፌሰር እንግዲህ የዶክተር አብይ የድጋፍ ሰልፍ ወዚህ በቅዳሜ የተካሄደው የድጋፍ ሰልፍ የስርዓቱን እድሜ ለማራዘም ነው። ምክንያቱም ይህ ህዝብ ጥያቄው አንድ በአንድ የተመለሰለት ጥያቄ የለም። ዶክተር አብይ እንደሚለው በወሬ ብቻ በዲስኩር ዝም ብሎ መደስኮር እና በማር የተቀባባ ወሬ ከማውራቱ ውጭ አንድም እስካሁን ተጨባጭ ሁኔታ ያየነው ነገር የለም። ህዝቡ አሁን በሰላማዊ ሰልፉ ላይ የተሳተፈው ህዝብ ምንድን ነው? መድረኩን አግኝቶ ታፍኖ የነበረ ህዝብ ስለነበረ መድረኩን ሲያገኝ ወጣ እንጂ እሱ የእነሱን ለውጥ ደግፎ ራሱ የተሳተፈ ነው ብያላ።
የህዝብ አጠቃላይ ያንን መድረክ ሲያገኝ ለረጅም ጊዜ ታፍኖ የነበረ ህዝብ ስለሆነ ለነፃ በቃ ነፃነት ምን አይነት ዋጋ እንዳለው ራሱ የራሱን ሀሳብ አንጸባርቆ የተመለሰበት መድረክ ነበር። በዚህ ጊዜ እነሱ ምንድነው የሚያደርጉት? ዶክተር አብይ በትግሬ ዘንድ ወይም በወያኔዎች ዘንድ የተጠላ ወይም አስመስሎ ሌላውን ህዝብ ደግሞ በተቃራኒ ጎን ለማሰለፍ አድርገው ያመጡበት አካሄድ ነው። እነሱ እንደማይፈልጉት ህዝቡ ደግሞ እንደሚፈልገው አይነት ይሄ በጣም ህዝቡ ሊጠነቀቅና መልሶ በደንብ ሊገነዘበው የሚገባ ነገር ነው። አሁንም እነሱ የሚያዩበት መንገድ ያነ ሊቀበርና ሊሞት የነበረውን ስርዓት እንደገና ወደ ነፍስ ሊዘሩበት የሚፈልጉት ነገር ነው ያለው። ዶክተር አብይ የሚለው ያለው መደመር እንዴት ነው? በተግባር ነው ወይስ ዝም ብሎ ባፍ ላይ? እነሱ ለ27 አመት እንዲላይ የተለያየ ሴራ ሲያሰሩበት የነበረ ህዝብ በአንዴ ያንን ቁስሉን ቀስ በቀስ ሳያክሙ እንዴት ነው በአንዴ እዚህ መደመር የሚሉት ነገር የህዝቡ ጥያቄ ሳይመለስ? እና ይሄ በጣም ሊገነዘበው የሚገባ ህዝቡ ጥንቃቄ አድርጎ አሁንም የለውጡን መንገድ ወደ ተሻለ ደረጃ ለማረማመድ አሁንም ጥንቃቄ አድርጎ መጓዝ አለበት። ትግሉን መቀጠል አለበት። የእነሱን ሴራ አሁን አይደለም። እነሱ በተለያዩ ጊዜያት የተለያዩ መንገዶች ያመጣሉ ሴራዎች። በ93 እና በባድሜው ጦርነት ከዛ ደግሞ በአባይ ግድብ አመጣው ህዝቡን ምን አይነት ሴራ ውስጥ እንዳስገቡትና እነሱን እንዲደግፋቸው በ97 ምርጫ ራሱ ስናይ ከዛ በኋላ ያመጡት መንገድ ራሱ ኢትዮጵያን የማይደፍር ይላሉ መለስ እስከማሞገስ ድረስ ታላቁ መሪ እስከመባል ድረስ ተደርሶ ነበር መለስ። አሁንም እዚህ ላይ የምናየው ራሱ ተመሳሳይ ነገር ነው። ዶክተር አብይ ምን ሰርቶ ነው አሁን የሚሞገስበት? ምንም የሰራው ነገር የለም። እና አሁንም ጥንቃቄ አድርጎ መከል ያለበት ብዬ ነው የማስበው። አመሰግናለሁ። ታንክ ዩ። ከዚህ ቀጥለን ደግሞ ለምንድን ነው ዲያስፖራ አሁን ኢሳት ቲቪ የኢትዮጵያ ቴሌቪዥን ሆኖ ቁጭ አለ? ድሮ የሻቢያ ቴሌቪዥን ነበር፣ አሁን የኢትዮጵያን ቴሌቪዥን ጨምሯል። ለምንድን ነው ዲያስፖራ ወደ ኢትዮጵያ ለመመለስ ያሰበ? በአቢ ዲስኩር ብቻ፣ በአቢ ወሬ ብቻ፣ በአቢ የፍቅር ተደመሩ የተደመሩ ተደባለቁ በሚለው ጥሪ ውጭ የነበረው ዲያስፖራ የሚመለስበት ገረመውና አቤት አቤት ተኩ ይዘውልን ይቀርባሉ። ብሬክ እናደርግና እንመጣለን። ይህ የኢትዮጵያ ቴሌቪዥን ውይይታችን እንደቀጠለ ነው። በአሁኑ ሰዓት ላይ ብዙ ዲያስፖራ የተሰደደው ለሀገር ቤት እየገባ ነው። የኦብጀክቲቭ ማጣት ነው ወይንስ የወያኔ ሰሮጌት ወይም ሰላይ በመሆን ሲያገለግሉ ቆይተው ስራቸው ጨርሶ የተመለሱ ነው? ገረመውና አቤት ተኩ ይዘውልን ይቀርባሉ። ገረመው፣ አንተ የአይዲዮሎጂ ወይም የኦብጀክቲቭ የስትራግል የትግል ርዕዮተ ባህሪ ርዕዮተ ራዕይ ስለ የማጣት ነው የምትል አስረዳን። እኔ እንግዲህ የርዕዮተ ባህሪ እና የዓላማ አለመኖሩ ነው። ምክንያቱም ይህንን ማለት የምችለው ከዚህ ቀደም ከሀገራችን ላይ በንጉሱም ጊዜ ይሁን በደርግ ጊዜ እንዲሁም ባለንበት ጊዜ የተደረጉ የተለያዩ ችግሮች አሉ። እነዚህ ደግሞ የተለያዩ የፖለቲካ ድርጅቶች ነበሩ እና ቀደም ሲል ለምሳሌ በ60ዎቹ ዓመተ ምህረት ሀገራችን ላይ የነበረውን አቤት በምንመለከትበት ጊዜ አይዲዮሎጂው ምንድን ነበር? ኢትዮጵያ ትቅደም የሚል ነበር እና በዛን ጊዜ ደግሞ የተለያዩ የፖለቲካ ድርጅቶች ነበሩ። እነዚህ የፖለቲካ ድርጅቶች ምንድን ነው?
ምንም እንኳን አይዲዮሎጂ ቢኖራቸው አላማቸው ደሞ ለማሳካት ብለው በፍጹም ኢትዮጵያን ሊጎዳ የሚችል አንዳንድ ነገሮች ይሰሩ ነበር። ለመጥቀስም ያለ ምሳሌ የኤርትራ እና የኢትዮጵያ ችግር የቅኝ ግዛት ሁሉ እንደነበረ እንደዚሁ ደግሞ የብሔር ብሔረሰቦች እኩልነት እና እስከ መገንጠል የሚሉትን አላማዎች ይዘው ኢትዮጵያን ሁሉ ከሌላ ከባዕድ ጋር በመሆን ሁሉ ሲወጉ የነበሩበት ጊዜ ሁሉ እንደነበረ ነው። እና ያ ከዛ ሂደት ጀምሮ ያሉትን በሀገራችን ላይ ያለውን የፖለቲካ እንቅስቃሴ ስንመለከት ያ ትውልድ ነው ሲከባለል እስካሁን ድረስ ያለንበት ጊዜ የደረስ ነው። እና በደርግ ጊዜም ቢሆን የነበሩት ያው እነ ኢህአፓንም ማየት ይችላል እነ ሻቢያም እነ ወያኔም ቢሆኑ ኢትዮጵያን ይወጉ ነበር። ስልጣን ለማግኘት ከወያኔ ከወራሪ ሶማሊያ ጋር አብሮ ማበር ኢትዮጵያን ሲያደሙ የነበሩ ናቸው። እና በብዛት ምንድነው የነበሩት አይዲዮሎጂዎቹ ራሱ ከሚካለው አዲሱ ትውልድ ጋር እንኳን አጣጥሞ እንደገና አላማቸውንም እንደገና ማሻሻል ያልቻሉበት ሁኔታና አሁን ላለንበትም ለባራዊ የተረስንበት ሲቹዌሽን ያለው እንደገና ደግሞ አሁን በውያኔ ጊዜ ያለውን በምንመለከትበት ጊዜ በ1997 ዓ.ም የነበረውን እንቅስቃሴ በምናይበት ጊዜ የተለያዩ የተቃዋሚ ፓርቲዎች ነበሩ። እነዚያ የተቃዋሚ ፓርቲዎች በይድረስ ተፈጥረው እርስ በርስ እንኳን ሳይስማሙ አይዲዮሎጂ ሳይኖራቸው የጋራ የሆነ ብቻ ስርዓቱን ብቻ ለመጣል የሚል አላማ ብቻ ላይ ተመርኩዘው አላስፈላጊ የሆነ ውህደትን ፈጥረው ያን ሁሉ ህዝባችንን አስጨርሰው እነሱም ጥፋተኛንን በማለት ከስር ከፈረመው ከስር ከተፈቱ በኋላ ግማሹም ከስሙ ቀረ፣ ግማሹም ከሀገር ወጥቶ ሌላ የፖለቲካ ድርጅት አቋቁመው እንደገና እንደምናየው ግንቦት ሰባት የሚባለው ተፈጠረ። ከዛም በኋላ ባለፉት 10 ዓመታት ደግሞ ያለውን ሀገራችን ላይ ያለውን ስትራግል ወይም ተጨባጭ ሁኔታ በምናይበት ጊዜ ግንቦት ሰባት ምንም የሆነ የራሱ የሆነ አይዲዮሎጂ እንዳልነበረው እና ልክ እንደ 1960ዎቹ ዓመተ ምህረት የነበረው ትግል ከሻቢያ ጋር አብሮ በማበር ወያኔ ሆኖ ኢትዮጵያን ሲያደሙበት የነበረ ሁኔታ ነው። እንደዚሁም ደግሞ እስካሁን ድረስ አሁን ክረንትሊ ራሱ በሀገራችን የሚፈጠሩ የተለያዩ የፖለቲካ ፓርቲዎች አሉ። እነዚህ ፖለቲካ ፓርቲዎች ስትሮንግ የሆነ አይዲዮሎጂ የሚሆን አላማ ስለሌላቸው ብዙ ጊዜ ነው የሚታየው እነዚህ የፖለቲካ ድርጅቶች ሲፈጠሩ እና ህዝብን አሰባስበው ዲያስፖራ ካሉት ከነ ግንቦት ሰባት እና ከሌሎቹም ቀደም ሲል ከነበሩት የፖለቲካ ድርጅት አመራሮች ጋር ሊንክ በመፍጠር ኔትወርክ ይፈጥሩና የገንዘብ ማግኛ እና ስልጣን ለማግኘት የሚደረግ ትግል በመሆኑ ያ ትግል ደግሞ ምንድን ነው በትክክል ያለውን ደጋፊዎቻቸውን አያስተምሩም። ደጋፊዎቻቸውን ስለ አይዲዮሎጂያቸው ስለ አላማቸው ምንም አይነት ገለጻም ስለማያደርጉና የሚሻሻል ነገርም ባለመኖሩ ደጋፊዎችም ቢሆን በጣም ዲሳፖይንትድ የሆኑበትና ትግሩ በጣም ረጅም ጊዜ እንዲወስድ የሆነና ተስፋ እንዲቆርጡ አድርጎ በአጠቃላይ ወደ አገር ቤትና የወያን አሁን ከረንት ያለውን ሲዶ የሆነ የፖለቲካ እንቅስቃሴን በመቃወምና ያንን ጥሪ በመቀበል ወደ አገር ቤት እየገቡ ያሉበት ሁኔታ በአጠቃላይ ስናይ ምንድን ነው የስትሮንግ የሆነ አይዲዮሎጂ አለመኖርና የፖለቲካ ፓርቲዎች ሲፈጠሩ አላማቸው በጣም የሳሳ እና ኢትዮጵያና ኢትዮጵያዊነት ሊታደግ የማይችል በመሆኑ እንደዚሁም ደግሞ ደጋፊዎቻቸውን ቢሆኑ በቂ የሆኑ የፖለቲካ እውቀት ናቸው ገንዘባቸውን ኮንትሪቢዩት ገንዘባቸውን ዝም ብለው ከማጥፋት በስተቀር ለምን እንደሚታገሉ ምን እንደሚፈልጉ የማያውቁበት ሁኔታ አሁን ላለንበት የፖለቲካ ዝግጠት ውስጥ ያውለበት ጉዳት ውስጥ በተናል ብዬ ነው የማስበው። ታንክ ዩ። እንግዲህ ከነኚህ ሙመቶች አንዱ ፍጹምና አሳ ሰላም ይዘውልን የሚቀርቡ ከነኚህ ሙመቶች አንዱ ሰሞኑን ያየነው ግንቦት ሰባት ወደ ኢትዮጵያ ገብቷል። ይሄ እንግዲህ ግንቦት ሰባት ዘይንዶሰ ሙመንት አሲኖዊት ወይስ የድሮውንም ገረመው እንዳለ አይዲዮሎጂ ጥረትና ጉለት የተነሳ ወደ ሀገራቸው ሲገቡ የድሮው ግንቦት ሰባት ቀርቶ ሌላ ፓርቲ ፈጥረው ሊሰሩ ያገለግሉና ሙመንቱ ይጠፋል ወይንስ ደግሞ ድሮውንም የቲፒኤልኤፍ ፕሮክሲ ሞሎች እንደነበሩ ነው የሚለው በሁለቱ የፍጹምና ሰላም ይዘውልን ነው የሚቀርቡ አንድ አይነት ስለሆነ አስተሳሰቡ በዛው ሳንስ ወደ ፍጹም ጠራሃለሁ። ፍጹም
ያሳየው ነው ቪዲዮ ድምጹን ላሰማና አጁን እንዴት እንደሰጠ እንደተማረከ ዶክተር ታደሰ ብሩ ይገራል። የአርበኞች ግንቦት ሰባት ባወጣው መግለጫም በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበውን የሰላም ሐሳብ እንደሚቀበልና ለተግባራዊነቱም የበኩሉን እንደሚያደርግ አስታወቀ። ዶክተር አብይና የለውጥ ቡድናቸው ከኢትዮጵያ ሕዝብ ጋር በመቆም በሚያደርጉት ትግል አብሯቸው መሆኑንም ገልጿል። ዶክተር ታደሰ ብሩ የአርበኞች ግንቦት ሰባት የስራ አስፈጻሚ ኮሚቴ አባልን በስልክ አነጋግረናቸዋል። የሰጡንን ምላሽ ቀጥሎ እናደርጋለን። እንግዲህ እንደምታየው ማን ነው ስሙ ፍጹሜ ዶክተር ታደሰ ብሩ ለንደን ሆኖ ምን ብሎ ነበር እና ግንቦት ሰባት ኢትዮጵያ ውስጥ ኤርትራ የገቡ መጨረሻ ወያኔ ሲወድቅ ነው የምንመለስ ብለው ነበር። ትዝ ይልህ እንደሆነ እሱ ነበር። ሲቀጥል አሁን አብራራ ይዘህልን የቀረብከውን አርዕስት። እንግዲህ የኛ ተቀለው ወደ ወያኔ ለመግባት ግንቦት ሰባቶች ጨርሰዋል እና ይገባሉ ብለን ነው ያለ ነው። ንቅናቄያቸውን ጨርሰዋል በሚል ነው ጨርሰዋል ነው የሚለው። ያው እነሱ እንደሚሉት እስከዛሬ እየታገል ነበር ነው ይሉ የነበረው። እነሱ እንደሚሉት እየታገሉ ጊዜ አልቁ ነበረ። ቀጥል። እየታገሉ ሳይሆን ዲያስፖራውን ላለፉት አመታት እንግዲህ እየመዘበሩ ኪሳቸውን ሲያደልቡ ነበረ በውሸት ፕሮፓጋንዳ። በተለይ ደግሞ በሀገር ውስጥ የነበረውን ትግል በሰሜኑ የሀገራችን ክፍል የአማርኛ ቋንቋ ተናጋሪ ያደርገውን የነበረው ትግል ወደ ራሳቸው በማዞር እኛንን እየታገልን ያለ ነው እያሉ ሲወስዱ የነበረበት ሁኔታ ነው የነበረው። አሁን ጠቅለው እንግዲህ ወደ ወያኔ መግባታቸው ምንድነው ምክንያቱ ብለን በምንልበት ጊዜ እነዚህ ሰዎች ወደ ወያኔ መግባት አገሮች ለመግባት ያስቡበት ዋነኛ ነጥያ ምንድነው በአሁኑ ሰዓት በተለይ በሻዕቢያ ስር ሆነው ከኤርትራ ሆነው ነበር ትግላቸው ሲያደርጉ የነበረው። እኛም የኢትዮጵያ ሰብአዊዎች ግንባር ቀደም ስንናገረው ነበረ በኤርትራ ትግል እንደማያዋጣ ስንናገር ነበረ። አሁን ያው ጊዜው ደርሶ ወያኔና ሻዕቢያ ጥምረት የሚፈጥሩበት ጊዜ ሁሉ ደርሷል። ይህንንም ከጅምሩ ያውቁታል በሚያውቁት ሁኔታ ነው መሰለኝ ቀድመው አገር ውስጥ የመግባት ፍላጎታቸውን አሳይተዋል። ለቅናቄ ትግላቸውን ምናምንበት ሁኔታ ነው ያለው። ሌላው እንደም ሌላ የምወስደው ነገር ምንድን ነው አሁን ላይ በወያኔው አብይ የተፈጠረው አጋጣሚ የስልጣን ጥቅም ለማግኘት ያላቸውን ፍላጎት እንትን የሚለውን እና ስልጣን ጥቅማቸውን ለማሳካት እንደ አንድ መልካም አጋጣሚ ስለሚረዳቸው ምንትን ያሉት። በሌላው በሶስተኛ ደረጃ መወስደው በሀገር ውስጥ እነርሱ እንመራዋለን የሚሉት ግን እና አመስ በነፃነት ናፋቂ ዜጋ ባለቤትነት ነው እየተመራ ያለው። ይህም የማይዋሽ የአደባባይ ሚስጥር የሆነባቸው ስለመጣ ነው ወደ ሀገር ውስጥ ለመግባት ያሰቡበት ሁኔታ ያለው። ሌላው የመወስደው በዲያስፖራው ላይ እየሰሩት ያለው የፖለቲካ ትርፍ ድራማ እና የገንዘብ ዘረፋ በተለይም ደግሞ ከቅርብ ጊዜ ወዲህ እየታወቀባቸው መምጣት ንቅናቄያቸውን የሚያደርጉትን የነፃነት ትግል እንዳቁሙበት የደረሳቸው ሁኔታ ነው ያለው። ታንኪ። እንግዲህ አንተ ተቃዋሚ በአንተ በኩል የምታቀርበው ሰላም ምን ትናለሽ? አንቺ አንቺ በቆዳሽ ላይ አደጋ ያደረሱ ናቸው እና ግንቦት ሰባት ታውቂያቸዋለሽ፣ ተንበርክከዋል፣ ምን ትያለሽ? አዎ ያው ግንቦት ሰባት እንግዲህ የሚባለው ድርጅት ስንመለከተው ያው የስልጣን ጥማት እንጂ ለነፃነት ወይም ደግሞ ለህዝብ የቆመ እንዳልሆነ ያው ብዙ ጊዜ በድርጅታችንም አሳውቀናል። አሁን ደግሞ የሚያሳዝነው በአንድ የፓርላማ ላይ የዶክተር አብይ ጥሪ ለመግባት እንግዲህ በቲቪ ብቅ ብለው ነግረውናል። መጀመሪያ ግንቦት ሰባት ማን ነው ብለን ስንመለከተው ከመጀመሪያ ኢትዮጵያ ውስጥ ያው ቅንጅት የነበሩ ሰዎች ናቸው እነዚህ ሰዎች።
ቀንጅት ይያሉ አዲስ አበባን አሸንፈው አዲስ አበባ ተረከቡ ሲባሉ አንረከብ ብለው ለብዙ ወጣቶች ሞት ምክንያት የሆኑ ሰዎች ናቸው። በአጠቃላይ ስንመለከታቸው ማለት ነው። በዛን ጊዜ አዲስ አበባ ተረከበው ይዘው ቢሆን ኖሮ አሁን ወያኔ እንደዚህ አይነት የፖለቲካ የበላይነት አይኖረውም ብዬ አስባለሁ። ምክንያቱም ደግሞ አዲስ አበባ ተረከበው ይዘው ቢሆን ኖሮ በአጠቃላይ የኢትዮጵያ የኢትዮጵያ ትልልቅ የመንግስት ድርጅቶች ያሉት አዲስ አበባ ላይ ስለነበረ እነዛን ይዘው የማስተዳደር ኃይል ይኖራቸው ነበር እና ወያኔ እንደዚህ አይነት የኢኮኖሚ የበላይነት አያገኝም ነበር። ወያኔ ስንመለከተው ከምርጫ 97 በኋላ ነው እንደ ሚኬ ኢፈርት ምናምን ምናምን በሙሉ የኢትዮጵያ ባንኮች በመዝረፍ ወደ 15 ቢሊዮን ብር የሚጠጋ ዘርፈው ለዚህ ለኢኮኖሚ የበላይነት በቅተዋል። እና ቅንጅት ዋናው የኢትዮጵያን የፖለቲካ ውድቀት ያመጣው እሱ ነው። ቅንጅት ማለት ግንቦት ሰባት ነው። በዛ ሰዓት የነበሩትን የፖለቲካ ሰዎች እንዲወድቁ ለእስር ቤት ግማሾቹ እንዲሰደዱ ያደረጉት በጣም ጥሩ ጥሩ ፖለቲከኞች ወጥተው ነበረ እንዲወድቁና እንዲሰደዱ አድርገዋቸዋል። በአሁኑ ባለበት ደግሞ ግንቦት ሰባትን ስንመለከተው ዲያስፖራውን ኪሱን እያራገፈ ብዙ ማለት ይቻላል ከአራት ዓመት በፊት አንዳርጋቸው ጥቂት ከመታሰሩ በፊት አሁን ከስድስት ወር በኋላ አዲስ አበባ ልንገባ ነው ብለው ከአንድ ሰው ወደ $500 እንደ ተመን አድርገው ነበር የተቀበሉት። አራት ዓመት አለፈው። አሁን ደግሞ የመጨረሻ ሰዓት ስለደረሰ ወድቀው ምንም አይነት ዲያስፖራው ማው ስለነቀባቸው ምንም አይነት ነገር ሊያደርግላቸው ስለማይችል ወደ ኢትዮጵያ ገብተው ያው የስልጣን ጥማት ስለሆነ ያለባቸው እነዚህ ሰዎች ለህዝብ የቆሙ ሳይሆን የስልጣን ጥማት ነው ያለባቸው። የስልጣን ጥማታቸውን ለማርካት ያው ኢትዮጵያ ገብተው ከወያኔ ጋር አሻንጉሊት ሆነው ለመስራት እየተቃረቡ ነው። ያው በሚቀጥለው እንደውም ገብተው ነው መመናኘቸው እያስባለሁ። ሌላውን እንግዲህ አርበኞች ያስረዳሉ። አመሰግናለሁ። ታንኪዩ ሰናይት። አቤት ፕሮፌሰር፣ እሺ አመሰግናለሁ። እኔ ምለው ግንቦት ሰባት በመጀመሪያም ደረጃ ከህዝብ ጎን ቆሞ አያውቅም። አሁን ዛሬ ላይ ቢገባ ይሄ የምንለው የምንጠብቀው ነገር ነው። ከወያኔ ጋር ከሻቢያ ጋር አንድ የነበሩ ሰዎች ናቸው። ዛሬ ተነጥለው ንግባ ቢሉ እኮ ለማንኛችንም ጆሮ አዲስ የሚሆን ነገር አይደለም። በስንት ህዝብ በገንዘብ በህዝብ ገንዘብ ሲጫወቱ ሲበዘብዙ አሁን ኪሳቸው ሞልቶ ሲተርፍ ገብተው እዛ የሚፈልጉትን የቢዝነስ ሰው ነው የሚሆኑት። እነሱ ሲጀመር የሚታገሉ ሰዎችም አይደሉም። ወታደር አለን ይላሉ። ምንም ምንም ሳይኖራቸው በባዶ ሜዳ ገንዘብ ሲሰበስቡ የኖሩ ናቸው ግንቦት ሰባቶች። ስለዚህ ምንም አይገርምም። እኛ በእኛ ትምህርትም ላይ ኢፒፒኤፍም ሲናገረው ሲያስተምር የኖረው ነው የምናውቀው ነገር ነው እንጂ ከሻቢያ ጋር ትግልም እንደማይቻልም እየታወቀ ነው። እዛ ትግል ብለው ገብተው ሲቀልዱ፣ በንጹሃኑ ላይ ሲቀልዱ፣ ህዝቦቻችንን እንደዚህ ሲያንገላቱ የኖሩ ሰዎች ናቸው እና በጣም የምንጠብቀው ነገር ነው የግንቦት ሰባት ነገር። እንደውም መጠየቅ ያለባቸው ናቸው እነሱ። እንደውም እነሱ ናቸው እንደውም ለጥየቃ መቅረብ ያለባቸው ፍርድ ማግኘት አለባቸው። የህዝብ እንትን ላይ ሲቀልዱ ስለኖሩ ማለት ነው። ይህን ነው ምለው። አመሰግናለሁ። ቤቲ ቤቲ። አመሰግናለሁ ፕሮፌሰር። እንግዲህ ብርሃኑ ነጋ ሁሌ እንደሚለፈልፈው እስከ ደም ጠብታ ድረስ እታገላለሁ እያለ ይለፈልፍ ነበር። ግን አንድም ጠብታም ሳይወጣው ከደሙ ኪሱን ሞልቶ ያው የአብይን ጥያቄ ተቀብሎ ወደ ሀገር ቤት ለመግባት ያው እየተዘጋጀ ነው እና ግንቦት ሰባትን እንደዚህ የልብ ልብም ደግሞ የሰጧቸው ኢሳቶች ያልገደሉትን ገደሉ፣ ያላረጉትን አረጉ እያሉ የሌሉትን ሲጀመር ግንቦት ሰባት የሚባል የለም ነበረ። ግን ያው ኢሳት እንደዚህ እንትን ሲላቸው ከፍ ከፍ ሲያደርጋቸው ነው። ሌላው ደግሞ በተጨማሪ ማለት ነው ልክ አሁን አብይ ህዝቡን እንደሚያታልለው ብርሃኑም እንዲህ ዜጎቻችንን እያታለለ በድርጅቱ ስም እየነገደ ብር እየሰበሰበ ከምስኪን ከስደተኛው ከኢሚግሬሽን በሚያገኘው ገንዘብ ከዚህም ከዛም ከሆዱ እያተረፈ ያንን ብር በልቶ በልቶ እችን ቀን እየጠበቀ ነበር። አላማው ለስልጣን ጥማት ነው። ምንጊዜም እሱ እችን ቀን ከአንድ ፕሮፌሰር እንኳን አይጠበቅም። ትንሽ አያስብም እንትን ሲባል ፍላጎቱና ጥማቱ ስልጣንና ገንዘብ ስለሆነ ያው የቀረውን ደግሞ ሀገሩ ገብቶ ኢትዮጵያ ገብቶ ያው ሊኖርበትና ስልጣኑንና ሀብቱን ለማስፋፋት ያው ተቀብሎ ይሏል። ግንቦት ሰባት መጀመሪያም አልነበረም። ግን የሚያሳዝኑት ምስኪን ወገኖቻችን ናቸው። ጌቾ አመሰግናለሁ።
ቀጥ እሺ እንግዲህ ግምት 7 ከተመሰረተ 10 አመት ቢሞላው ምንም አይነት የትክክል ያደረገ እንዳልሆነ ምንም አይነት መሳረት ጥይት ከፍቶ እንደማያውቅ ሊቀመንበሩ አንደርጋቸው ኢቢሲአር ፕሮክሌም ተናግሯል። እስከዛሬ ድረስ በዲያስፖራ ኮሚኒቲ ላይ የተለያዩ ገንዘቦችን በማሰባሰብና በመዝረፍ እንዲሁም የተለያዩ ፎቶዎችን ጨረታ በማውጣት የህዝቡን ገንዘብ ነጻነት ናፈግነት የበዘበዙና የመዘበቡ ቆይተዋል። ስለዚህ አሁን this is the end of their movement be you know it ተነክቶ ባልፋል። ግንቦት 7 ሳይሆን ግንቦት 0 እያለ ነው ህዝቡ ይጠራቸዋል። ታንክ ዩ ጀሪ። እሺ አመሰግናለሁ ፕሮፌሰር። ግንቦት 7 እንግዲህ እንደምንመለከተው ግንቦት 7 ራሱ የሃዲግ ነው። እስከዛሬም ያደረገ የነበረውን ብንመለከት ለ10 አመታት እየገደላቸውና እየቀበራቸው ዜጎቹን ምንም ነገር መሆን እንዳይችሉ ያደረገ እንትን ነው። ስለዚህ በአጠቃላይ ምንም አይነት ነገር እስካሁን እዚህ ፌስቡክ ላይ ራሱ ማፈር አለባቸው። እንዴት ብለው ራሱ ህርቅ ሊፈጥሩ እንደቻሉ ራሱ በጣም የሚያስገርም ነው። እማዝነው እነሱን ተከትለው ግንቦት 7 ነን እያሉ ፌስቡክ ላይ ሲያናፍሱ የከረሙት ዜጎቻችን በጣም ነው የሚያሳዝነው። አሁንም ደግሞ እነሱን ተከትለው ያሉ ዜጎች በጣም አሳፋሪ ድርጊት የሰሩ ናቸው። ሁለተኛም ደግሞ ለወንበር ነው፣ የወንበር ጥማት ነው። በአጠቃላይ የወንበር ሽሚያ ነው እንጂ የፈለጉት የነበረው ስለ ዜጋው ስለ እያንዳንዱ ነገር እነሱ ተሰምቷቸው ማያውቅም። ቢሰማቸውና ለዜጋ የሚያስቡ ቢሆኑ ኖሮ ይህን እንደዚህ አይነት ስሜት አልነበረ መቀበል የነበረባቸው። እንደመር እንታረቅ ምናምን የሚለውን ነገር ወደኋላ ነበር ማስቀረት የነበረባቸው። አሁንም እኮ ኢትዮጵያ ላይ ምንም አይነት ሰላም የለም እያየን ነው። በአሶሳም በተለያዩም ክልሎች እያየን ያለ ነው። ስለዚህ ሌቦች ናቸው ተባብረው አሁንም እንዴት ኢትዮጵያን እንብላት እንዴት ወደ ፊታችን ያጠራቀሙት አለ እንደገና በአካማችሁት ላይ ደግሞ አሁንም ተሰባስበው ለመብላት እንዲያመቻቸው ያደረጉት ነገር ነው እና አመሰግናለሁ። ራሄል መልካም። ከግንቦት 7 እንደምንረዳው ነገር ምንድነው? መጀመሪያ ኦብጀክት ማለት ነው ነው ማስበው የተነሳበት መነሻ ሀሳብ ምንም አይነት ጠቃሚ ነገር ነው ማለት እንዳልነው ዛሬ እንደነብርሃን ነገ የተለያዩ ህንፃዎችና አዲስ አበባ ላይ አቁመው የራሳቸውን የሀብት ጥቅም የሚያካብዱትን አይነት ለስልጣን የተሻለ ነገርን በማግኘት የራሳቸውን ነገር ለማለለፍ ከሚያስቡ ሰዎች ውስጥ የተዘጋጀ ነገር ወይም የተዋቀረ መዋቅር ህዝብን ይጠቅማል ወይም ህዝብን ይረዳል የሚላለት አይኖረው። ስለዚህ መጀመሪያም ኦብጀክቲቭ አልነበረውም። ኦብጀክቲቭ ባለመኖር ውስጥ ደግሞ ልክ የህዝብ አሁን እያልነው እንዳለው በተለያዩ ቦታዎች ላይ የህዝብ መንሸራተት ወይም በግንቦት 7 ተቀባይነት ማጣት ተስፋ የሚያስቆርጥ ነው የሚሆነው። ስለዚህ መግለጫው በወጣበት በአንድ ቀን ውስጥና በሁለት ቀን ውስጥ ነበር እነሱ መግለጫ ወጥተው የእርቅ ስምምነቶች እንደሚፈልጉ የተናገሩት ማለት ነው። እንደ ፓርቲ ወይም እንደ ዜጋ ይህን ያክል አመት ዋጋ ከፍለንበታል ላሉት ጉዳይ በፐርሰናል ሊያናግራቸው ይገባ ነበረ መንግስት። እውነት እነሱ አላማ ቢኖራቸው ነው ማለት ነው ሊያናግራቸው ይገባ ነበር። አንድ የፓርላማ ጉዳይ ላይ የአንድ ሰው ብቻ የአንድ ፐርሰናል ሰው ስም በመነሳቱ ግንቦት 7 ፓርቲውን ወክሎ ብርሃኑ ነጋን እየባለው አይዲያውን መስጠቱ ለኔ ተቀባይነት አለው እያላለም። ስለዚህ በግልጽ የእነዚህ ሰዎች አላማ መጀመሪያም የራሳቸውን ጥቅም ከማስከበር አንጻር ነው እንጂ ለሀገሪቷ ጥቅም ይሰጡ ነበር ወይ የሚለው ነገር በጣም ጥያቄ ውስጥ የሚገባ ነገር ነው የሚሆነው። ሁለተኛ አብይ የጠፋበት ምክንያት በእርግጠኝነት ሌሎች የተለያዩ ፓርቲዎች አሉ። በእርግጠኝነት አብይ ስልጣኑ ላይ መቆየት ያለበት ሌሎችን የፖለቲካ ፓርቲዎች ወይም ንቅናቄ እናመጣለን እንዲያሉ እየሰሩ ወይም የፕሮፓጋንዳ እያወሩ ያሉትን ፓርቲዎች ማክሰም የመጀመሪያው ዓላማ ነው። እነሱ ከሰሙ ወይም ጠፉ ማለት ለድጋሚ ምርጫው ከአብይ ፓርቲ ውጭ ማንም አይኖርም ማለት ነው። ስለዚህ ይህኛውም በዚህ መንገድ ማንም አልኖረም ማለት አብይ የኢህአዴግ አፍ ሆኖ የሚቀጥል ከሆነ በዚህ መንገድ ይቀጥላል። ህወሓትን የመጣል ሀሳብ ካላቸው ደግሞ የራሳቸውን ፓርቲ አሁንም የእነሱን ስሜት ለማራመድ የተዘጋጀ ፕሮፓጋንዳ ብቻ ነው ለእኔ የሚታየኝ። ስለዚህ ማንኛውም ፓርቲ ተመልሶ ቢገባ ግንቦት 7 ብቻ አይደለም የተነሳበትን መነሻ ሀሳብ ወይም የጀመረውን አላማ ከግብ ሳያደርስ ወይም የወጣበትን አገር ከወጣበትን ምክንያት
መልስ ለዛ ጥያቄ መልስ ሳያገኝ ሀገር ውስጥ ተመለሰ ማለት ያው እንደነበረው እንደዚህ በፊቱ ተረቶ ነው ይቀራል እንጂ እንደ ፓርቲ ሀገር ሊያስተዳድር ወይም ወንበር ሊሰጠው ፕሮግራም ላይ አይችልም ነው ማለት። አብይ እንግዲህ መደምደሚያ አብይ አቤ አቤት ጠፍተህ ነበር ሾልካ አግኝተናሃል ከከረመው ጋር ነበር መታቀርብ አዳምጠኝ ይሄ ሁሉ ብዙዎቹ የወያኔ ሰንጥቋቸው የገባዎች ናቸው ለኢትዮጵያ እየገቡ ምትለው ወያኔ ስለላውን ዘርግቶ በአለም ዙሪያ ሰራ ስለነበረ ዋናው አንኮላሹ ዋናው ወያኔ ራሱ ነው እጃቸውን የሰጡት ብዙዎቹ በስለላ ተበዝብዘው ብዙዎችም ሰላዩ ስለነበሩ ነው ምትለው አስረዳን። አዎ እንግዲህ ያው መጀመሪያ ላይም ሰንት ስንል እንግዲህ ያው ግንቦት ሰባት እና እንግዲህ የሆነ ግምንላቸው በአጠቃላይ መጀመሪያም ከኢህአዴግ ነው የወጡት። የኢህአዴግን አላማና የኢህአዴግን እንትን ሲያራምዱ የነበሩ ነበሩ። ወደ ውጭም ሲወጡ ምንድነው ለኢህአዴግ ሊሰሉ ነው እንጂ የወጡት የራሳቸውን እንትን ሊሰሩ አልነበረም። አሁንም የሚገቡት ኢህአዴግ ያው ጥሪ ቢያደርግላቸውም መጀመሪያም የእሱን ስራ እየሰሩ ስለነበረ ምንም እንትን የላቸውም ማለት ነው። መጀመሪያም የእሱን ስራ እያስፈጸሙ ስለነበረ ምንም ለውጥ የላቸውም። በፊትንም የእሱ ስራ ነው የሚሰሩት፣ አሁንም የእሱ ስራ ነው የሚሰሩት። ስለዚህ ምንም እንዳየነው እንግዲህ ያው አመፅ የተነሳው እንግዲህ የዛሬ ስንት ዓመት ነው። ከዛ ከተነሳ ጀምሮ ጠቅላይ ሚኒስትር ቀይረናል። ጠቅላይ ሚኒስትርን ብንቀይር ጠቅላይ ሚኒስትር የሰራውን ነገር አላየንም። ስለዚህ የሰራውን ነገር ብናይ ደግሞ እኛ ምንገባ ነበር። ስለዚህ ይሄ የውሸት ዲስኮርስ ስለሆነ ስለዚህ እነሱም እየሰሩ ያሉት የእነሱ ተላላኪ የእነሱ እንትን ናቸው እንጂ አጭበርባሪ ናቸው እንጂ ሌላ ነገር የለውም ብዬ ነው ማለት ነው። ታንኪዩ እንግዲህ ከዚህ ቀጥሎ ደግሞ ለምንድነው ኢሳያስ አፈወርቅ ከዚህ ቀጥሎ የምንሄደው ለምንድነው ኢሳያስ አፈወርቅ ወደ ኢትዮጵያ መልእክተኞችን ለመላክ የበቃው ምን ለውጣየ ይህንን ሁኔታ ከዚህ በፊት ተቀብለው ድንበሩን ተቀብለውት ነበረ መፈራረሙ ላይ ነው እምቢ ያሉት መሰፈሩ ላይ ነው እምቢ ያሉት ድንበር መከለሉ ላይ ነበር እምቢ ያሉት የኤርትራ ሲቹዌሽን የኤርትራ በአሁኑ ሰዓት የምትገኘው ፓሪያ ስቴት ውስጥ ነው ያለች ፓሪያ ማለች የተከለለች እንደ ኖርዝ ኮሪያ ተብላ የምትታመጥፎ ሀገር መድረሻ ሲያጡ ነው የገቡት ወይንስ ደግሞ የቲፒኤልኤፍ እንዳይወድቅባቸው ለማዳን ነው የገቡት ስልጣን ሀገሪቷም እንድትገነጠል የፈረመላቸው እሱ ነው በሚል ሁኔታ ነብዩና ግዛት ይወያያሉ እስከዛው ድረስ ብሬክ አድርገን እንመለሳለን በሁለቱ እንገናኛለን እንደምታዩት የሻቢያ ኢሳያስ አፈወርቅ በጣም ተደስቷል። በአሁኑ ሁኔታ ወደ ኢትዮጵያ ለመምጣትና የፈረሰውን turning point ላይ እንደሆነ አክሰፕት አድርጓል። ያለ ሁኔታ እሱን ለማዳን ነው አይደለም የሚለው ጦርነት ውይይት ነው። መልእክተኞች ልኡካኖችም ገብተዋል አዲስ አበባ አሉ አላሉ ሚኒበስ ነበር አቃባበሉ ለመጠቀስ እንደተጀመረ እንደተሞከረው እንደሚበሲ እንግዲህ ቀደም የማነ ገብረአብ ታውቁታላችሁ። ኢትዮጵያን ለማጥፋት ረጅም ዓመታት ሰራ የማነ ገብረአብ ይኸው ከአብይ ጋር በመቀ የማነ ገብረአብ እና የውጭ ጉዳዩ ሚኒስተሩ ገብተዋል። የመጨረሻ ሁኔታ ላይ ነው የምንገኘው። በዚህ ሁኔታ ላይ ያለው ብዙዎችም የአብይም ደስታውን ስሜቱን ገልጿል። በዚህ ሁኔታ ነው የምንታያየው። የኤርትራ ወደ ኢትዮጵያ መመለስ ሻቢያና ወያኔ ድሮውንም የስትራቴጂን የታክቲክ ጥላቻ እንጂ የስትራቴጂ ጥላቻ እንደሌላቸው ከዚህ በፊት በሰፊ ባለፉት 10 ዓመታት ገልጸናል። ስለዚህ ሻቢያ በወንጀል የሚገኘው የአስመራ
ያስመራ ቡቸር ቡሽ ያስመራ ቡቸር ቡሮ ዳስመራ ስንት ህዝብ የጨፈጨፈ ብዙ ህዝብ ያሰደደ እዛ ገንጥሎ ከኢትዮጵያ ከወሰዱ በኋላ ኮንስቲቱሽን ያልመሰረቱለት ምርጫ ያላካሄደ ህዝቡን ሲጨፈጭፍ ጋዜጠኛ አንድ ጋዜጠኛ የሌለበት ቦታ ካምፕ የእስር ቤት ካምፕ እንደ ናቅፋ እንደነበረው በስደቱ እንደነበረበት ሰዓት በዱር ውስጥ እንደነበረው የዱር አኖር በፍርድ ቤት ቀርቦ ፍርድ ቤት መጣ ሲገባው ከሱ ጋር እንደገና ኢትዮጵያ አዲስ አበባ መልእክተኞች እና የማነ ገብረአብ ስንት የኢትዮጵያ ልጆች ያረዱ ፍርድ ቤት መቅረብ ሲቀባቸው ቀይ ምንጣፍ አንጥፎ ተቀብሏቸዋል። ይህም ያሳዝን ሁኔታ ነው። በዚህ ውይይት ላይ ነብዩ ጋር ዘምታለሁ። ነብዩ ግዛት ግንኙነቱ ኮኔክሽን የለኝም እያለ ክፈተው ነብዩ እንዴት ነው እንግዲህ ነብዩ? ይህ ጊዜ ኤርትራ እንደምታውቃት ፓሪያ ስቴት ማለት ኤርትራ ናት። በዓለም ላይ ህዝቡ ሸሽቶ የሚገኘው ህፃናትና አሮጊት ከዛም አልፎ አንዳንድ ሴት ልጆች ይገኛሉ። በብዛት ሰው ህፃናቶችም ሸሽተዋል፣ ባዶ ነው። መንግስትም አልመሰረቱ ፓርቲም የላቸው፣ ምክንያታቸው እያለቀባቸው ነው። በአሁኑ ሰዓት እንዴት ታገኘዋለ? ኤርትራ ራሷ ከፓ እንዴት ኢሳያስ አፈወርቅ መግባት ወደ ኢትዮጵያ ያሁን ከራከር የነበርኩት ከግዛት ጋር እሱ ወያኔ ለማዳን ነው። በመጨረሻ ሰዓት ነው ኢሳያስ የእርቁን የተቀበለ ነው የሚለው። እኔ ደግሞ በአሜሪካ እና በአረብ ሀገሮች ተጽዕኖ ነው ይህንን እርቅ ሊቀበል የቻለው። ምክንያቱም እንደሚታወቀው ባለፈው ሁለት ወራት በኢትዮጵያ የአሜሪካን አምባሳደር የነበረው ዶናልድ ያማማቱ ሁለቱም ሀገሮች እየተመላለሰ ይህንን እርቅ የእኛ አርስ ኦሪጂናል አርስቱ አንተ እንደሱ ቀየርከው እንጂ ኦሪጂናል አርስታችን የነበረው ኤርትራ በአሁኑ ጊዜ ፓሪያ ስቴት ናት። ፓሪያ ስቴት ሁኔታ እንደ ኖርዝ ኮሪያ ያለችውን አገር ተብላ ስለምትታይ በመራጭ ተሰድባ በዩናይትድ ኔሽንስ ሳንክሽንስ ዋጅቃ ህዝቡ ተሰዶ የሚገኝ ከፓሪያ ስቴት ወይም የአይነ ጥላ ያለባት የጭቀና የጭፍጨፋ ቦታ ለመውጣት ፈልጋ ቀዳዳ ነው በሚል ነው እንጂ በግፊት ራሷን ለማዳን ሻቢያ እንደምታየው የሰው ምክር አይሰማም። ኢሳያስ አፈወርቅ ሰው የሚለውን አይሰማም። አሁን አንተ ካልከው አርዕስቱ እሱ ነበር። ሁለተኛው ኢትዮጵያን ለማዳን ነው ይላል ራሱ። ኢትዮጵያ ተርኒንግ ፖይንት ላይ ናት ነው ያለው። በሁለቱ አርዕስት ነበር ተመርጦ የተዘጋጀ። አንተ አርዕስትን ቀይረሃል። የቀየርከውን ንገረን እና ወደፊት እንዲህ ተመሳሳይነት አለው። ያው ከፍተኛ በተባበሩ መንግስታት የተጣለበት ኢኮኖሚ ጫና ሀገሪቷን እንደ ሀገር መቀጠል ስለማያስችላት ጫናውን የተጣለበትን ጫና በማለፍ እነዚህ የአረብ ሀገሮች እየረዱት ነበር። የተባበሩ መንግስታት የጫናውን ኢኮኖሚ ማዕቀብ በመጣስ የእነሱም ግፊት አለበት። በተጨማሪ አሜሪካን አሁን የወያኔ መንግስት ለአፍሪካ ቀንድ የጸረ ሽብር አጋር መሆኑ ዓለም እንደማይችል አውቃለች ቀደም ብላ። አሁን ከራሱ ከውስጡ እና አብይን የመሳሰሉ ሰዎች አውጥተው ሪፎርም ለማካሄድ ስለሚፈልጉ እሱም የሚናገረው አሁን ነው ሁኔታው። ያው እሱ ያለው ቂም ቲፒኤልኤፍ ላይ ነው። መጀመሪያውንም ይሄ ድንበሩ ጥል የተነሳው በድንበር ሳይሆን በሁለቱ ድርጅቶች መካከል በነበረ ቁርሾ ነው። ይህንን ሁሉ እኛ በማናውቀው ነገር ገብተን ከመቶ ሀያ ሺህ በላይ ዜጎቻችን እዛ ያደረጉት። አሁን አሜሪካ መንግስት ይህንን እሱ እያለ ያለው ከሰባ ዓመት በኋላ አሜሪካ ኤርትራ ላይ ያላትን የዲፕሎማሲ ቀይራለች እና በተለይ አሁን ነው በቃ ወያኔን አታክ ማድረግ የምችለው አሁን ነው በዚህ ሰዓት ነው በተዳከመበት ሰዓት ነው ብሎ ነው ያው ግፊቱም ስላለ ይህንን የሰላም ሀሳብ የተቀበለው። እነዚህም አሁን አብይን እየከሰሱት ያሉት ቲፒኤልኤፎች አሁን ጥገኝነት ባለ አሜሪካ ተንበርካኪነት እያሉ ነው ከማዕከላዊ ኮሚቴው የሚያወጡት መግለጫ እና አሜሪካ ትክክል እኮ ነው። አሁን ሲአይኤን ሁሉ ጠራ እኮ ቦምብ ሲፈነዳ ሲአይኤን ጠራ እኮ አየሁ አይደል? ኦልሬዲ ጠዋት ይገባሉ ተብሎ ወደፊት ይገባሉ ተብሎ ከሰዓት ስራውን ጀመሩ አለ ዜናው ራሱ እና ኦልሬዲ እነ ኢትዮጵያ እና ሲአይኤ ኢትዮጵያ ውስጥ እንዳሉ በግልጽ የሚያሳይ ነገር ነው። ትብብር እንጠይቃለን ያለው የንግድ ሚኒስቴሩ እንልክላቸዋለን እንዳለው ተዋድ የተናገረው እነሱ ኦልሬዲ ከሰዓት ዜና ላይ ደግሞ ስራ መጀመራቸውን ያበሰረው እና ወያኔ አሁን የሽብር አጋርነቱ እንደማያዋጣ አሜሪካ ተረድታለች እና እሱም ይህንን አጋጣሚ ተጠቅሞ ወያኔን አታክ ለማድረግ ነው ይህንን የሰላም ሀሳብ እነ መለስ ከሀምሳ ጊዜ በላይ በሽማግሌ በዱባይ በተለያየ ቦታ ሲያሳይቁት የነበሩትን ሳይቀበል አሁን ወያኔ እንደተዳከመ ስላወቀ የአሜሪካን ግፊት ስላለበት ይህንን ሀሳብ ተቀብሎ
ፕላንስ ደግሞ እሱ ወያኔም ካለች በሰቾችን ለማውጣት ገንዘብም የላትም ምትከፍለውም ደሞዝ የላት በችግና ህዝቡም ተነስቶባታል ዜጋ ተነስቶባታል ይሄን ኤርትራ ራሱ ቀፎ ሀገር ነው ሰው የለውም ባዶ ስለሆነ የፈረሱ ነው ወደ ክራይሲስ ይሄን በተጨማሪም ይሄ ጅቡቲ ትላልቅ አያላ ሀገሮች የጦር ቤት መክፈታቸው አሜሪካ የርማን ኮን ከዚህ በፊት ተናግሮ ነበር ኤርትራ ላይ አሜሪካ ግዙፍ ፌዝ ለመክፈት ስለፈለገች እርቁን እንዲያደርጉ ሁለቱም ላይ ጫና አድርገባቸዋል ቻው በኢኮኖሚ ድጋፍ ስለምታደርግባቸው በዛ የተነሳ ነው እሱ ግን ሊቀበልበት የቻለው ወያኔ መዳከሙ አሁን ነው በቃ ይህንን እርቅ መቀበል አለብኝ ብሎ ስላመነ ነው እሱን አታክ ለማድረግ ከመምጣቱም በፊት ወያኔ ያው ጥንባሳ ነው እያለ ሲሳደብ ነበረ እኛ ይዘነው ገብተን እያለ ነበር ባለፈው ሳምንትም እና የእርቁም እንዴት እንደሚካሄድ በጣም ይከብዳል። ጥሉም በመጀመሪያውን በሁለቱ ድርጅቶች መካከል ነው እንጂ እና አብይ በማያውቁት ነገር ነው አሁን እየተሳተፉት ያሉት። መጀመሪያ እነሱ ናቸው መታረቅ ያለባቸው። አመሰግናለሁ። በጣም ጥሩ ነረክ አመሰግናለሁ። ብሬክ አድርገን መጣና የመጨረሻውን ክፍል አሁን ኢትዮጵያ ውስጥ የመጣውን ይሄ በተለይ በደቡብ ክፍል ውስጥ እንደምታውቁት ጭፍጨፋ አለ። ህዝባችን እየተጨፈጨፈ ነው በአንድ በኩል በዛ ማካባቢ አይናለምና ሚካያስ የሚያቀርቡልን በደቡብ ሳውዘን ባንቱስታን ሪጅን ውስጥ የሚደረገው ሪሰን ህዝቡን ያን ያህል ከጨፈጨፉ በኋላ ባለስልጣኖችን ቀይረናቸዋል የሚለው በሱ ላይ የሚያቀርቡልን አሉ። ይሄ ወያኔ ወንበሩን ኢኩሊብሬት ለማድረግ ነው ወይስ ለመቀየር ነው የሚሰራው? ቼንጅ ኦር ኤክስቼንጅ በሚለው ሚካያስና አይናለም ዘውን ይቀርባሉ። የመጨረሻው ፓርታችን ነው ብሬክ። ታንክ ዩ ነብዩ አመሰግናለሁ። ጥሩ አድርገን ያቀረው የኢትዮጵያ ኒውስ ቴሌቪዥን ነው። ውይይታችን እንደቀጠለ ነው። ተከታተሉ አብራችሁን። አሁን አይናለም ይዛልን የቀረበች በደቡብ ኢትዮጵያ ውስጥ የሚደረገው ግፍና በደል ወያኔ እየጨፈጨፈ ያለውን እውነተኛ ለውጥ ሳይሆን የህዝቡ ትግል በህዝቡ ግፊት ነው ይሄ ለውጥ ሰሞኑን ስልጣን ላይ ያሉት ሰዎች አወረዱ ነው የምትለው የምትይን አይደለ? ድምፅሽን ከፍ አድርገሽ ተናገሪ። ባለፈው ሁለት ሳምንት እንደሚታወቀው በሀገራችን በኢትዮጵያ በደቡብ ክልል በጨንበላላ የደቡብ ህዝብ የሚያከብረው የአውዳመት መስፋፋ አለ ሸንበላላ የሚባል እዛ ስነስርዓት ላይ የተጀመረው በወላይታ ህብረተሰብ እና በሲዳማ ህብረተሰብ መሀል የተፈጠረ የጎጠኝነት ችግር የወላይታ ህዝብ የሲዳሙ ህዝብ ሀገር ይጠቀለን ይህን አይደላችሁም በማለት ከፍተኛ የሆነ ዘግናኝ የሆነ በጣም አስጠቃቂ ጭፍጨፋ ተካሂዷል። እና በዛ ጭፍጨፋ ላይ ህዝቡ በጣም ከፍተኛ የሆነ የተቃውሞ ድምፁን አሰምቷል። የተረፈው በጣም ብዙ ሰው ሞቷል። በጣም ብዙ ህፃናት፣ ሴቶች ተንገላተዋል። ሰዎች ከነበሩበት አገር ላይ ንብረታቸውን ጥለው ህይወታቸውን ለማትረፍ ተሰደዋል። እና ህዝቡ ከፍተኛ የሆነ የተቃውሞ ድምፅ አሰምቷል። ያንን ድምፅ እንግዲህ አሁን እያወገዝን ያለ ነው የወያኔው አዲሱ ይበላል ጠቅላይ ሚኒስትር ሄዶ ህዝቡን ለማወያየት ፓርላማ ላይ በተቀመጠበት ሰዓት ህዝቡ ይፋዊ የሆነ የባለስልጣኖቹን ተቃውሞ በፓርላማ ውስጥ አሰምቷል። ይፋዊ የሆነ እና ያም ያንን ጊዜ ሁላ ቆርጠውታል። እነዛ ባለስልጣናቶች ወጡ። በቃ ህዝቡ በጣም ይህን ተቃውሞውን ስላሰማ እና የእነሱን ለውጥ ያው ባለስልጣኖቹን ቀየር ያለ ብሎ አብይ ዛቃ ተናገረ እና ይሄ ለውጥ የመጣው በህዝቡ ድምፅ ነው ያው ሰጥተን ነቀለው ጥምባይው ህዝቡ ግን ድምጹን በማሰማቱ የተወሰኑ ባለስልጣናት ከስልጣናቸው ላይ አባባሉ ብለን እኔና አብረን ያሉ ጓደኞች በዚያ ላይ እናቀርባለን። ሚኪያስ አንቺ ተቃዋሚ ሚኪያስ ቪዲዮ አይታይም። ሚኪ ኦኬ ሚኪ ሚለር ኦኬ የሚኪ ግሩፖች የሚወክል ሰው ፈልጋለሁ። ቢኒያም ቢኒያም
ምንያም የለም ይከስ የለም በእምነት በረከት በረከት በራኪ ኦኬ እናንተ ግሩ ምንድን ነው የሚለው እኛ እንግዲህ በደቡብ ክልል በተከሰተው ግጭት የሲቲዘንሶች ሲፓስተር ትንሽት ያው የስልጣን ሽግግር ነው የምንለው የእርስ በርስ ሽግግር ነው የምንለው እዛው በዛ ነው የምንለው የስልጣን ቅይር ነው እንጂ ምንም ለውጥ የለም ነው አብራራው አብራራው እሺ እሺ እንግዲህ እንደሚታወቀው በደቡብ ክልል በወልቂጤና በሲዳማ በተከሰተው ግጭት የተፈናቀሉ ሰዎች አሉ ተገልለዋል ብዙ ሀብት ንብረታቸው ደግሞ ተዘርፏል ተቃጥሏል የአይነት ግጭት ደግሞ በቤንሻንጉልም እንዲሁ የሚኖር ክልል በሚኖሩ አማራዎች ላይም የደረሰ ችግር ነው የዚህ ሁሉ ችግር ተጣሪ የሆነ ደግሞ ያው ለዚህ ወያኔ መንግስት ነው በተለያዩ ጊዜያት መስከረም ልቧይ ተዷል አትሰሚም በደንብ አትሰሚም ሚክሮፎን አይሰማም ጆሮሽ ላይ አርጊ ሄኖክ ተዘራ ሷት ተስተካከል ሄኖክ ቀጥል ሄኖክ ክፈተው እሺ አመሰግናለሁ እንግዲህ ሰሞኑ በደቡብ ክልል በሲዳማና በወላይታ ሶዶ የተወሰኑ ግጭቶች ነበሩ በዛም ምክንያት የተወሰኑ ባለስልጣናቶች ከስልጣናቸው እንዲነሱ ተደርጓል የሚሆነበት ምክንያት በዜጋው ትግል ነው ብዬ ነው የማስበው ምክንያቱም የወያኔ ስርዓት ላለፉት 27 አመታት ቋንቋን መሰረት ያደረገ ፖለቲካ በማራመድ አንዱን ቋንቋ ተናጋሪ ከሌላው ጋር ያጋጨ እድሜውን ሲያራዝም ቆይቷል ነገር ግን በአሁኑ ሰዓት ያለው ምንድነው ዜጋው የወያኔን ሴራና ተንኮል ደባ በመረዳት መብቱን ሊያስከብር እየሞከረ ያለበት ሁኔታ ነው በሰሞኑ የሚያየነው በደቡብ ክልል ዜጋው በድፍረትና በነቂስ ወጥቶ ከስልጣናቸው እንዲነሱ የተደረገበት ዋና ምክንያት ያ ነው ስለዚህ የተወሰኑ መለዋወጥ የሚሆን መቀያየር የመጣው በዜጋው ትግል ነው ብዬ ነው የማስበው ታንክ ዩ ካንተ ግሩፕ ያለ ሃና እንደምንለው እኔ ራሷን እንደባብ መልኳን ቀይራበት መጣም ይሄ ለውጥ ህዝቡ ባደረገው ጭሆት ሊለውጠው ነበር ግን
አሁንም ተቀይሮ ራሱን ቀይሮ መመጣው እንጂ ይሄው ምትግል የመጣው ሊያስነሳው ሊያስታግለው የቻለው የህዝቡ ጩኸት ነበር። ግን አሁንም በህዝቡ ሹ በወያኔ ሹወዳ ህዝቡ እየተሸወደ ነው እያለ መሆኑን በዛውም እንትን ልጅ ይችላል። ታንክ በእምነት ያንቺ ተራ ነው። እሺ፣ በደቡብ ክልል ለተነሳው ግጭት ሰዎች ቢቀየሩ ማስቀድመው ስልጣን እዛ ቦታ ላይ መገኘት የሌለባቸው ሰዎች ቦታውን ብቁ አይደሉም ሰዎች ናቸው ማለት ነው። አሁንም ወያኔ እስካለ ድረስ ሌላ ሰዎች ቢተካም ከነሱ የባሰ ነው እንጂ የተሻለ ነገር እንደማይመጣ ነው። ጉልቻን የተቀያየረ ማለት ለውጥ አልመጣም። ታንክ ዩ ማም ሚክሮፎን ሽንዝኝ ዩ ታንክ ዩ ቢኒያም መጥቷል። በስንት መከራ ገባ ቢኒያ አጠራርገ እግዲህ እነዚህ ባለስልጣኖች መቀየር የወያኔን ወይም የስራዎችን ሚዛን ለመጠበቅ ነው ብዬ ነው ማስበው። ምክንያቱም ችግሩ ያ አይደለም፣ ዋናው የእነሱ ስልጣን ከስልጣን መውረዳቸው ሳይሆን ስርዓቱ ነው፣ ሲስተሙ ነው መቀየር ያለበት። እና ወያኔ ዶክተር አብይ ከመጣ ጀምሮ አትኩረን ብናየው የተለያዩ ነገሮች የሚያደርጋቸው ነገሮች በሙሉ የስልጣኑን ሚዛን ለመጠበቅ ነው እንጂ ሌላ የተለየ ነገር ኖሮታል። ታንክ ዩ መስከረም መስከረም ወካሎ መስከረም አሁን ከፍት እንሻለሁ ቀጥ መስከረም አይሰማም ጫጫታ አለው። ሚክሮፎን በጆሮሽ አርጊ፣ ቪዲዮአችን ያበላሽብናል። ሚክሮፎን በጆሮሽ ማረግ አለብሽ ለመቅረብ እንዳልካቸው አንዲስ ነው የለም ብሬክ አሁን ጨርስና መለስና አላ መደምደሚያ የፈለጋ መደምደሚያ እንሰጣለን። ከዛ በፊት ብሬክ አድርጌ እመለሳለሁ። በዚህ የዛሬው አርስ በዚህ ያልቃል። ይህ የኢትዮጵያ ኒውስ ቴሌቪዥን የኢትዮጵያ ኒውስ ቲቪ የዛሬውን ዜናውን በዚህ ላይ ያጠቃልላል። ዜናዎችን በስተጀርባ ያለውን ያጠቃላል። ለሚቀጥለው ሳምንት የሚያቀርቡልን የፕሪሚየር ሜምበርስ ቲም በቤት የሚመራው ፎቶቸው የምታየው ነባት፣ ራሄል፣ ፈታህ፣ በአይዱ፣ አይናለም፣ ዮናስ ናቸው። በፕሪሚየር ግሩፕ ውስጥ ነው አጫጭር ዜናዎችን የሚያመጡልን ለሁለት የሚገጥሙ ማለት ነው። በግሩፕ ውስጥ ደግሞ ቲም ሊደሮች ቲም የምትመራው ምኞት ናት። ራሄል አጌንስ ግዛት፣ ጽጌ አጌንስ ሄኖክ፣ እመቤት አጌንስ ገረመው ግሩፕ የሚመሩ እነሱ ናቸው። በግሩፕ ውስጥ ያሉትን አጫጭር ቶሎ ቶሎ ለመናገር ሞክራለሁ። ራሄል የምትመራቸው አሁን የምታያቸው ናቸው። በትሩ አበባ፣ በትሩ ዛሬ ምን እንደነካ አይታወቅም። አበባና በትሩ ዛሬ አብሰንት ናቸው። ይህ እንዲታወቅ ፈልጋለሁ። ቢኒያም ፍጹም የሩሻላይም ያሉበት ግሩፕ ነው። ከዛ በመቀጠል በግዛት የሚመራው በራኪ ተኩይ ተክሉ፣ ዮሲ ደምስ ፖሊ ዛሬ አልነበረም። ሚኪ ዛሬ ግሩፕ መሪ ሆኖ አልገባም። አዲሱ ልጅ አለ የሚገባ፣ እሱም አዲሱ ወንድማችን ይገባል። ይህን ይመስላል በዚህኛው ግሩፕ። የግዛት ግሩፕ ውስጥ ደግሞ በራኪ ኦከት የግራስ ግሩፕን አይተናል። ሶሪ የጽጌ ግሩፕ አዲሷ የመጣቸዋ መታሰቢያ ሸምሸድን ዛሬ አልገባም። መታሰቢያ ዛሬ አልገባችም። ሳራ ገብታለች። አልፈራ ራህማና ኤልያስ ወንዴ በደንብ ተሳትፏል። ዛሬ ለመጀመሪያ ጊዜ ጽፎም አላገባ ኤልያስ ወንዴ፣ ጽሁፉ ባዶ ነበር። በሄኖክ ተዘራ የሚመራው የሚመራው አዲሱ ልጅ አለ። መስከረም አለ፣ ድምጿ ማስተካከል አለባት። በእምነት መሰረት እና መርጋ ናቸው። መርጋ ታሞ ለዛሬ አይኑን ታሞ ስለሌለ አይሆን ተሻሽሎ ይመጣል። እንዳልጋቸውም አለበት። በዚህ ግሩፕ ይህን ይመስላል። የዚህ ሳምንት ግሩፕ ብሬክ እናደረግ እና ውይይታችን እንድናደረግ ጋብዛቸዋለሁ። ዛሬ እንዴት ነበር? ዛሬ እንዴት ነበር?
ዛሬ ጉዛችን እንዴት ነበር? አጫጭር እጃችሁን አስተሽ ተናገሩ። ኦኬ ብዙአየ እንዴት ነበር ዛሬ ባትሳተፉ? በጣም ደስ ይል ነበር ፕሮፌሰር መንገለስ ቦክስ ላጠመቼ ነው ያልተሳተፉ። ድምጽህን ከፍ አድርገው እየተቆራረጠብን ኤኒ ታይም ያንተ ቀን ስለነበረ ነው ጥሩ የነበረ። ታንኪዩ። ኦኬ ባይዱ የዛሬው እንደምድሚ። እሺ አመሰግናለሁ። የተነሱት ውይይቶች ቦታ ቤታቸው ሁኔታ በጣም ታንኪዩ። እየተቆራረጥክ ነው አንተቶ የረበሽከ ነው ቀጥ። የዛሬው አካሄዳችን በጣም ጥሩ ነበረ። አዲሱ አለታችንም ከኛ ጋር የተቀላቀለችው ራሄል በጣም አደንቃታለሁ። ጎበዝ ተሳታፊ ናት እና ከኛው ጋር በትግል ወይም በረታ እንትንላታለሁ። ሌላው ደግሞ በጣም ጊዜያዊ እና ወቅታዊ የሆነው የድርጅታችንን መግለጫ የሚገባ ነው። እንዲሁም የተለያዩ የወያኔን አጀንዳ እንደ ሁልጊዜው አንስተን ስንወያይ ለህብረተሰቡ ግንዛቤ ስንሰጥ እየተናገኑ እና ሁላችንም በየአቅጣጫው የወያኔን ዓላማ እኛ እንደተረዳነው ማስረዳት አለብን። ብዙ እየታለለ እየተገደለ ነው። ታንክ ዩ አረስ ታንክ ዩ። እናመሰግንሻለን። ኔክስት ዊክ ዜና ውስጥ ነው ያለሽው። አረስ ነገ እንድትመርጡ እንጋብዛቸዋለን። ከነገ እንዳያልፍ አረስ ምርጫው ቤቲጂ አይናለም። እሺ ፕሮፌሰር አመሰግናለሁ። መጀመሪያ ላይ ያው ትንሽ አልተሳተፍኩ አዲፋን አባላት ምን ይላልልን እንኳን ደህና ገባችሁ አርበኛው ላለው መልካም ትግልና በመቀጠል አርበኛው በንፋ መጎንሳችን ላይ የወያኔ መንግስት የፈጸመውን እልቂት በተመለከተ የሰጠው መግለጫ ወቅታዊ በመሆኑ በጣም ደስ የሚያሰኝ ነው። እውነት ምን ያህል አርበኛው ለኢትዮጵያ ዜጎች እንደሚቆረቆር እና ለኢትዮጵያ ምን ያህል እንደሚያስብ የሚያሳይ ፕሮግራም ነበር፣ መግለጫ ነበረ። ሌላው ያው የተለያዩ ሀሳቦችን አንስተናል። እዚህ ጋር ግን ያው ቅድም አርበኛ ራህማ እኔ ውስጥ የነበረውን ስሜት ተናግረዋለች። ህዝቡ የወጣው በስሜት የሚጠብቅ የነበረውን ቀን በመጠቀም ያው በትክክለኛ ወያኔን ሲታደብ ያየንበት ሰልፍ ነው። ወያኔን ያው ጥላቻውን የህዝቡ ጥላቻ ስለገባው ለመጨረሻ ስቦ ነበር፣ አልተሳካለትም። ኢትዮጵያን የሚጠብቅ አምላክ አለ፣ ህዝቡም አምላክ አለው። ይህንን አይተናል እና በተለያየ ፕሮግረንትን አርስት ላይ የተወያየንበት ሁሉ በጣም ቆንጆ ነበር። አመሰግናለሁ። ሚኪያስ ወጣ። ማነው ሚኪ? ሚኪ ሙላት። አቤት ፕሮፌሰር። ምን እንዴት አገኘኸው? አሪፍ ነው ፕሮፌሰር። ይፋጃል። አሪፍ ነው። ታንክ ዩ። የግሩፕ መሪዎች እንዴት ነበረ? ግሩፕስ ማፈታ ግሩፕ የግሩፕ መሪዎች ክሪቲክ ቻለንጁን ወይ ግሩፖቹ በአጠቃላይ ጥሩ ማለት በራሳቸው እንትን ያሉ ናቸው እና ብዙም አይነት ችግር አልነበረም። ሌሎች ሁለት ግሩፖች ኦልሬዲ አጀንዳቸው ታውቆ ነው አስታቸውን አውቆ ነው የመጡት። አንደኛው የአይላለም እና የሚኪ ላይ ነው ተዋይተን ተሰንት ያደረግ እና በጣም ጥሩ ነበረ። በጥሩ መንፈስ ነበስ ጉባኤ ነበረ። በሰዓቱ እንደ የተገኙት በጣም ጥሩ ምኞት ምኞት። ኦኬ እንዴት ነበረ የግሩፓችሁ ቻሌንጅ? ክፋች ነው። ኦኬ የእኛ ቻሌንጅ የጎላ ቻሌንጅ አልገጠመንም። ምንድነው መጀመሪያ እነ ግዛት ርዕሳቸውን መርጠው ነው የተገኙት። ሁለት ርዕስ አልተመረጠም ነበረ ስንከራከርበት፣ ወደ እርሶም ስንመጣ ነበር ግን ያው በርዕሳችን ላይ ሁላችንም ሰባታችንም ሳምንትን ጠብቀን ተገኝተን ነበር እና በእንደዛ አይነት ሁኔታ ነው ያለፈው እና የጎላ ችግር አልተነበረው። በአጫጭር ዜናዎች አሁን ደግሞ ኃላፊ ነሽ፣ የጠቅላላ ደግሞ የግሩፕ የግሩፖች ኃላፊ ነሽ። ግሩፖች አይሆን ነገ መርጠው ይቀርባሉ ብዬ ገምታል። ታንኪ ዩ። እናመሰግንሻለን። ቤቲ በአንድ በኩል የሚቀጥለው ሳምንት ግሩፕ መሪ ስለሆነች ከአሁኑ ሬዲ ነሽ? በአንጎሎች ውስጥ ሀሳብ አለ? ክፈችው። አጫጭር ዜናዎች ኃላፊ ነው። በተጨማሪም ደግሞ በደንብ አነባለሁ፣ በደንብ አዘጋጅተን አሳውቃለሁ።
አዘጋጁና እናንተ ግሩፕ ጠንከር ያለ ግሩፕ የሚቀርቡት ነባት አጌንስ ባይዱ ነው። ራሄል ግርማ አጌንስ አይናለም ፈታ አጌንስ ዮናስ ናቸው። በዚህ ኔክስት ዊክ ማለት የፎር ጁላ አቅራቢዎች ታንኪዩ። ሌላ ሰው መደምደሚያ ለመናገር የሚፈልግ እኔ ፈልጋለሁ መደምደሚያ ደምድሚያ። ዛሬ በተለይ በሁለቱ ዜናዎቻችን ላይ ከመጀመሪያ ጀምሮ ግንቦት ሰባትና ወያኔ ሻቢያና ወያኔ ያላቸውን ግንኙነት የስትራቴጂክ እንዳሉነ ተደጋጋሚ እርሶነት ምሶሳ ሳይታውን ነበርና ዛሬ ባየነው ዜና ይሄን እውነት እንደሆነ ያረጋግጥንበት ነውና አሁንም አብይ መንግስት የምሰጠው አስተያየት ትችት እንደዚህ ጊዜው ከረፈደ ከመሆን አሁንም ዜጎች ሳይንሳዊ በሆነ መንገድ ስለሆነ ገምግመን እናወራው ካሁን ቢማሩ ነው መንገር የምፈልገው። እንደምትዩ በሳይንስ የተሰራ ነገር ሁሉ ጊዜ ውጤቱ ሲመጣ ይታያል። ሶሲዮሎጂ በሳይንስ ከሄደ እንደ ትንቢት ነው። ምን እንደሚሆን ይታወቃል። ቀደ 10 አመት ምን እንደሚሆን አሳይታ ግን ወሰባት ብራኑ ኤርትራ ኤምባሲ ሄደ ተሸሸግና ያለው ኤርትራ ኤምባሲ ሪሲሽን ለ ኤርትራ ገባ ግባ ወደ ኤርትራ ነው። አሁን ወደ ኢትዮጵያ እንደሚገቡ ተናግረን ነበር። ነብራንም እየገቡ ነው። ኔክስት ዋትስ ኔክስት የሚለውን ደግሞ ቀደም ብለን ማለት አለብን። ባናለን ቦታ አንተ ካለ ለሌላ ሰው እንሰጣለን እናረጋለን። ቮለንታሪ ሰው በአይናለም ቦታ አንድ ሰውን ተካለን አይናለም አይመቸኝም እያለች ነው። ከልጅቷ ጉዳይ ሌላ ሰው ተካለሁ። ታንኪ ያናለ ፈንታ የሀና ይሆናል። ሀና ግሩም መርታ ታቅም የሀና ሆኗል። ሀና ነች የምትመራው ቤቲ ሀና ማዘጋጅ ሀና የሀና ግሩፕ ሆና ሀና ግን እስራኤል ታንኪ ሀና 44ቱ ማለት ነው። ሌላ ሰው ትችት ለመስጠት ኦኬ ይህን ይመስላል። አዎ ዮና ሳትታይም እኮ ክፈተው። እሺ እንግዲህ ዛሬ የተናገርንባቸው ርዕሶች በሙሉ ወያኔ የሚሰራውን ከበስተጀርባ የሚሰራውን ነገር ገልጸን ያወጣንበት ነው። በተለይ በአሁኑ ወቅት እና አሁን ዜጎቻችን እየተታደሉ ነው ያሉት ወያኔ በሸረበው ሴራ ዶክተር አብይ ከፊት በማስቀመጥ ከኋላ የሚሰሩትን ስራዎች ባለማየት ዜጎች እየተሸወዱ ነው እና እኛ ደግሞ ይሄን ግልጹን እያወራን ባለንበት ሰዓት ብዙ ተቃውሞች አሉ። በተለይ ሶሻል ሚዲያ ላይ እናንተ አታቁም ይሄን ነገር አትና ሲሉ የነበሩ ሰዎች ዛሬ ደግሞ ባለፈው ጊዜ ስለ ዶክተር አብይ የተናገርንበትን ቪዲዮ አውጥተው እየተቃበሉት ነው ያሉት እና ሳይገርመኝ ነው። በጣም ማለት ዜጋው መንቃት አለበት ብለው ነው እንግዲህ እንደዛ ሲሰሩን የነበሩ ዛሬ ዜጋው እንደዚህ መንቃት አለበት ብለው እየተናገሩ ሳይ በጣም ነው ደስ ያለኝ እና እየተቀበሉት ነው ቪዲዮአችን እየተመለከቱ የዶክተር አብይ ማንነት የተናገርንበት ነው አለ እና ጥሩ ነው ሂደታችን መስራታችን ጥሩ ነው ብያለሁ። ቪዲዮአችሁ ላይ ደግሞ እዚህ ያቀረባችሁ ጽሑፍ ካለ እዛ ላይ እንድትተቹ ጋብዛችኋል። ቪዲዮውን መተቸት አታቆሙ። ፌስቡክ ላይ ሊንካችሁን አውጡ ተቹ። ያላችሁበት ሀገርን በተለይ ኬዝ ላይ ያላችሁ ልጆች ኬዛችሁ የሚታየው ከዛ ጋር ተሳስሮ ነው። ቪዲዮችሁን ስታዩ ራሳችሁ አልተቻቸው ራሳችሁ የጣላችሁትን አሞሌ ማንም ይገዛላችሁ። የራሳችሁ አሞሌ እኮ አይጣፍጥም። ጨዋችሁ እኮ ድንጋይ ሆነ። ዮሴፍና ራሄል ግርማ ደግሞ ለእንትን ለፒአርነት ተዘጋጁ። ፈተናላችሁ ፒአርነት። የፒአር ምንድን ነው? ኮንዲሽኖች በሙሉ ነግራችኋል። 30ዎችን ማወቅ ነው። ፕላስ ደግሞ የፒአርን ጆብ ዲስክሪፕሽን ሰጣቸዋል። ስለዚህ ኤኒ ታይም ሬዲ ስትሆኑ ውድድር ትገጥማላችሁ። ፐብሊክ ፒአር ዮሴፍ ወረድ ጠይቃል። ራሄል ሁለ ገብ ስለሆነ ኦኬ ኦኬ ከፍቸልሻለሁ ከመጨረሰታች። እሺ አመሰግናለሁ። አሁን የተነሱት ርዕሶች በጣም ቁልፍ ነገሮች ናቸው እና አጽንኦት ሰጥተን ስንናገር የነበረው ብዙ ሰዎች በጣም ሊይዟቸው ሁሉ ኢትዮጵያውያን በአጠቃላይ ልንይዛቸው የሚገባን ነገር አንድ ባልና ሚስት እንኳን ቢጣሉ ዝም ብላችሁ ታረቁ ታረቁ ምናምን ብሎ አፈፍ አድርጎ ስለ ፍቅር ተናግረው ካስታረቋቸው
ተመልሰው ይጣላሉ እንጂ ታርቀው አይቀርም። ስለዚህ መጀመሪያ የሚቀድመው ምን ጥፋት አለ የሚለውን ነገር ማየት ነው። እና እኛ የምንፈልገው መጀመሪያ ፍትህ ነው። መጀመሪያ ፍትህ መቅደም መቻል አለበት። ከዛ ደግሞ እነዚህ ያጠፉ ሰዎች በይፋ ወጥተው ይህን ሰርተናል በትክክል በሚሉበት ጊዜ የተበደሉት ሰዎች ይቅርታቸውን ሲሰጡና በህዝብ በዜጎቻችን አውንታን ያገኘ መሪ ሲኖር ምርጫው ላይ እጃችን ሲያርፍበት ነው አንድ መሪ ልንመርጥና ልናገኝ የምንችለው ዲሞክራሲ ሀገራችን ሰፍሯል ብለን ልንናገር የምንችለው። እና ይህንን ጉዳይ ዜጎቻችን በአጠቃላይ በጣም ትኩረት ሰጥተው ሊያዩት የሚገባ ጉዳይ እንጂ ሆይ ብሎ በጋራ ማጨብጨብ እንደሌለባቸው የሚል መልእክት ነው ያለኝ። አመሰግናለሁ። ታንክ ዩ። ጀስቲስ ዲላይድ ጀስቲስ ዲናይድ። የዘገኘ ዳኝነት የቀረ ዳኝነት ነው። ስለዚህ ዳኝነታችን የኢትዮጵያ ህዝብ እየጠበቀ ነው፣ ፍርድ እየጠበቀ ነው። የአስመራ ቡሼ፣ የአስመራ ቡሮዳ፣ አስመራ አስመራ አራጅ፣ የአስመራ ቄራ አራጅ ከአዲስ አበባ አራጆች ጋር ቢገናኙ ቀይ ምንጣፍ ቢያነጥፉኛ ለውጥ የለን። ሁለቱ ከስልጣን መውረድ አለባቸው ያለ አንድ ጥያቄ። በዚህ ንግግር የዛሬውን በዚህ እስክንድር አመሰግናለሁ። ፕሮፌሰር እንግዲህ ዛሬ ያነሳናቸው በርካታ ሀሳቦች አሉ። በእነዚያ ሀሳቦች ላይ ፍጹም ኢትዮጵያዊነትን ኢትዮጵያኒዝምን በተላበሰ ፍጹም ኢትዮጵያዊነትንም የሚያንጸባርቅ እውነታን የተመረከዙ ሀሳቦች ተሰጥተዋል። አብዛኛውን ጊዜ በዚህ በአርበኛው ቲቪ የሚተላለፉት ሀሳቦች ለተመልካች ለመጀመሪያ ጊዜ ስንተች ምንም ትርጉም ላይሰጧቸው ይችላሉ። ምክንያቱም አብዛኛው ዜጋው ላይ ላዩን እየሄደ ባለበት ሰዓት ውስጡን ገብተን ስንናገር ብዙ ትርጉም ላይሰጣቸው ይችላል። ግን የኢትዮጵያን ፖለቲካ እየመራ ያለው ቲቪ ቢኖር ኢትዮጵያኒዝም ቲቪ ነው ማለት ይችላል። ምክንያቱም እዚህ እየተነጋገርንባቸው ነገሮች ቀጣይ የሚንጸባረቁት በማንኛውም እንትን በሀገራችን ውስጥ የሚንጸባረቁት እኛ የምናነሳቸው ሀሳቦች ናቸው። እና አርበኞች እየሰራችሁ ያላችሁት ስራ ቀላል ነገር የሚባል ነገር አይደለም። ከፍተኛ ስራ እየተሰራ ነው። በየሳምንቱ እንደዚህ ቀርበን የምናበረክተው ነገር ምንጊዜም ተጠናክሮ መቀጠል አለበት ነው ምለው። ዛሬ በርካታ ሀሳቦች ከመነሳታቸውም የተነሳ አቅራቢዎች ናቸው ያቀረቡት። ኮንደንስድ ሆኗል ሀሳቡ እና እያንዳንዳችን ሀሳብ ያልሰጠንበትም ሁኔታ አለ። አንዳንድ ርዕሶች ላይ ይሄ ነገር ብቻ ወደፊት እንዲታይ ላለውኝ። በተረፈ ጥሩ ዝግጅት ነበረ። አመሰግናለሁ። ጊዜ ወደ አሊ ሊበን የመጨረሻ መደብ እንደሚያስጥ አሊ አይሰማ ገረመው። ያው ዛሬ ወቅታዊ የሆኑ ርዕሶችን ተወያይተናል። በተለይ በአሁኑ ሰዓት ህዝባችን ከፍተኛ የሆነ ነፃነት ይፈልጋል። ይህን ደግሞ እንትን ለማለት ያው ሰሞኑን የተደረጉትን ሰልፎች አይተናል። እነዛ ሰልፎች ግን አንድ ሳነጋገር እኔ ቅር ያለኝ ምንድን ነው ይሄ ሰልፍ ከመደረጉ በፊት በኢቲቪ ላይ ይከረግ ነበር እና ቀደም ሲል የወያኔ ባለስልጣን የነበረው አንድ ሰው ወያኔ በእንደዚህ አይነት ሰልፎች ላይ ከፍተኛ የሆነ እንደዚህ አይነት የቦምብ ፍንዳታ እንደሚያጠቃ አስቀድሞ ፕሪዲክት አድርገው ነበር። ነገር ግን የኢሳት ጋዜጠኞች ግን ያን ሲከላከሉ ህዝብ ራሱን እንዳይጠብቅ ሰውየውን እንደውም ሰልፉ እንዳይካሄድ ህዝብ ከቤት እንዳይወጣ እያረክ ነው ብለውት ሰው የሰጠው ፕሬዲክሽን በትክክል ተግባራዊ የሆኑ ብዙ ሰው ሲያልቅ አይተናል። እና በአጠቃላይ በአሁኑ ሰዓት ወያኔ ግንቦት ሰባትም ሆኖ ቀደም ሲል እንደነበረው የኢሳት ሚዲያ ነው ዋነኛው ለህዝባችን ኪት ኮንትሪቢዩት እያደረገ ያለው እና ያንን ሚዲያ በደንብ አድርገን ክሪቲሳይዝ ማድረግ አለብን ነው። አመሰግናለሁ። ኔክስት ዊክ ላይ አርስ ስትመርጡ ስለ ሰልፎች ህዝቡ ያመጣ ማኒፌስቴሽን የኢሳት ሮልን ሁልጊዜ ተናግረናል። እዚህ ቦታ እየገደሉ ነው፣ እዚህ ቦታ ተደርጓል፣ እዚህ ቦታ ሄድ እያለ ወያኔ እየጠቆመ ልጆችን ያስመታ ብዙ ጊዜ ነው፣ የተለመደ ነው። በዚህ እንጨርሳለን። የዛሬው እንደና ሆኑ ራ ተመሰሪ ተምኮል እንዲህ ቃለ ንግባ
አንከፋፈል በሉ ጋር ይባ